ተናግረሃል። እኔ ደግሞ ስግደት ለሰውም ለመላእክም የአምልኮ ስግደት ለእግዚአብሔር ብቻ ብዬ ሞግታለሁ። ኦኬ አሁን እንድትሞገት አትጩሃልኩ። ይሄንን እንደ ምንጣፍ የተነጠፈ ምላስን ሰብሰብ አድርገውና አርስቱ ላይ እንግባ ወንድሜ። ቴንኪው። እሺ አንተም እንደዚሁ ሰብሰብ አድርገውና አርስቱ ላይ እንነጋገር። ፕሮግራሙን ምራ፣ ሌላ ሰው ጣልቃ እንዳይገባ። በሪከርድ የምታደርጉ ሪከርድ አድርጉ። ኦኬ ስግደት ለመላእክት ስገዱ ብሎ የሚል እግዚአብሔር ያስተማረው ክፍል ካለ እኛም እንድንሰግድ በቅዱሳት መጽሐፍት ላይ ለመላእክት እንድንሰግድላቸው የእስራኤል አምላክ ልዑል እግዚአብሔር ያስተማረውን እሱ በቤቱ እንግዳ ስለሆነ በዚህ ቤት ላይ እሱ እንግዳ ስለሆነ ለእሱ ይሰጠው። እግዚአብሔር ለመላእክት ስገዱ ብሎ ያለበት ያንን ትምህርት ያስረዳል፣ በደንብ ያስቀምጣል። ጥያቄና መልስ አይደለም። አሁን የመጀመሪያ ጥያቄ ሳይሆን የመጀመሪያ ሀሳቡን የሚያቀርብበት የራሱ እድል ደቂቃ ይሰጠዋል። እኔም ደግሞ ደቂቃ ይሰጠኛል በዛ ደቂቃ ላይ። ከዛ ደግሞ የጥያቄና መልስ ሲሆን ጥያቄና መልስ ላይ ሆናል ማለት ነው። እንደውም ደህና መጣሽ። ስለዚህ ድርሳናቱ ድርሳነ ሚካኤልም ላይ ጠይቀሃለሁ፣ ሰማንያ አሐዱም ላይ ጠይቀሃል፣ በሙሉ ጠይቀሃል። ኦርቶዶክስ ከባለቤቶቹ ጋር ትነጋገር። ጸጥ በል፣ አታስፈራራኝ። እኔ ፈሪ አይደለሁም። ኦርቶዶክሳዊ አማኝ እንደመሆን መጠን በሙሉ ጠይቃለሁ። ጠጥበል አሁን መጽሐፍ ቅዱስ ነው የምናወራው። ዶክተር ዳኒ ደቂቃውን ክፍት አድርገው፣ ከፍ አድርገው እኔን ወደዚህ እኔን ወደ አንተ ቦታ ላይ ያዙረኝና ለህዝቡ እንዲታይ ከፍ አድርገው፣ ከዛ ደቂቃውን እሱ ኦርቶዶክስ እምነት ተከታይ ስለሆነ ምንም አያገባህም። ስለ እሱ ምንም አያገባህም። አለቀ። ይቀጥል። መጀመር ያለበት እሱ ነው። መጀመር ያለበት እሱ ነው። ጀምር፣ በቤት ውስጥ ጀምር ጀምር። ይሄ የዶክተር ዳንኤል ቤት ነው። ጀምር። አሁን አንተ ምራው እንዲጀምር ለሱ ድልስ። ፓስተር ቢኒያም ፕሊስ፣ በቃ ምን ያህል ደቂቃ እያዝ? ለምኑ ይጀምር? ስንት ደቂቃ? አምስት ደስ እንዳለ ምን ችግር አለብኝ? እሺ አምስት ደቂቃ አድርጌዋለሁ። አምስት ደቂቃ ታወሩና ከዛ በኋላ ደግሞ አምስት ደቂቃ ሪበተል ይሆናል። አምስት ደቂቃ ደግሞ ትጠያየቃላችሁ። እንግዲህ አይደል ይረዝማል። ምናልባት ሶስት እናደርግ ይሆናል ሪበተሉን። ስለዚህ የአምስቱን ደቂቃ ላስጀምር ነው። እርስዎ እንዲጀምሩ እንግዲህ በታላቅ ክብር ጠይቆታለሁ። ዶክተር ዳኒ ለቢኒያም ስጠው። እኛ እያወራን እኛ እየተነጋገርን ስለሆነ የመጣው ከዚህ በኋላ ስግደት ለእግዚአብሔር ብቻ አይደለም ብሏል። እሱ የመጽሐፍ ቅዱስን ክፍል ሁሉ ጠቅሶ በገድላት በድርሳናቱ የተጻፉትን ሁሉ ኦርቶዶክሳዊ አማኝ እንደመሆኑ መጠን የኦርቶዶክስ አባል ነው። ስለዚህ እኔ ከድርሳኑም ከመጽሐፍ ቅዱስም ከድርሳናትም ከገድላትም ከሰማንያ አሐዱ ተጨማሪ መጽሐፍት ሁሉ ጠይቀዋለሁኝ። አሁን ግን የጥያቄ ጊዜ ሳይሆን እሱ በመጽሐፍ ቅዱስ ላይ ቅዱሳን መላእክትን እንድንሰግድላቸው እንድናመልካቸው እግዚአብሔር አላልኩም። ችግር የለውም። በቃ ስግደት ይገባል አይገባ እንደሚለው ይደረግ። ፕሊስ አላልኩም። አሁን እሺ፣ ታይመሩ ላስጀምር ነው እንግዲህ። ከዚህ ለሚቀጥሉት አምስት ደቂቃ ስግደት ለመላእክትና ለቅዱሳን ይገባል አይገባ በሚለውን ታደርጋላችሁ ማለት ነው። ጀመርኩኝ። ስግደት ለእግዚአብሔር ብቻ ይላል ወይ መጽሐፍ ቅዱስ የሚለውን ነው የምንወያየው። ምንም ታውፒክር አታዙረው። አይገባም ስትሉ ስለነበር ማለት ነው። በአጭር አማርኛ ልጀምር። ደቂቃውን አስጀምረው። እሺ አመሰግናለሁ። በመጽሐፍ ቅዱሳችን ላይ ስለ ስግደት የተጻፉ አጠቃላይ ሀሳቦች በግልጽ አማርኛ መጽሐፍ ቅዱሳችን ላይ ስግደት ለሰዎች፣ ስግደት ለመላእክት፣ ስግደት ለእግዚአብሔር ሲቀርብ በመጽሐፍ ቅዱስ ላይ እንመለከታለን። ይልቁኑ ስግደት የሚለው ሀሳብ ለምን የሚለው የኢትዮጵያ መጽሐፍ ቅዱስ ማህበር በማብራሪያው ላይ በገጽ 88 ላይ ስግደት ለማለማ እንደሚገባ በግልጽ ያስተምረናል። ስለዚህ ስግደት ብለን ስንነሳ፣ ስለ ስግደት ስናነሳ በግልጽ አማርኛ በመጽሐፍ ቅዱሳችን ላይ ለሰው የተገባ ስግደት አለ። ስግደት የአምልኮ ስግደት ለእግዚአብሔር ብቻ ብሎ መጽሐፍ ቅዱስ ቢያሳየንም፣ ነገር ግን ስለ ስግደት ትርጉም ስናስብ ለሰዎች ከበሬታን የሚያሳይ መሆኑን በመጽሐፍ ቅዱስ ላይ እንመለከታለን። ለምሳሌ በመጽሐፍ ቅዱሳችን ላይ በዘፍጥረት ምዕራፍ 23 ቁጥር 7 ላይ አብርሃም በግልጽ አማርኛ ለኬጤ ልጆች እንደሰገደ
እንዲሁም ደግሞ 23:12 ላይ እንዱም ለሀገሩ ህዝቦች ሰገደ የሚል እግዚአብሔር ቃል በመሰረታዊነት ይናገራል። መጽሐፍ ቅዱስ ላይ ከ40 ጊዜ በላይ ስለ ስግደት የተቀመጡ ቦታዎች አሉ። ስለዚህ ከአምልኮ ጋር የተያዘ ስግደትን መጽሐፍ ቅዱስ ከአምልኮ ጋር የተያዘ ስግደትን ለእግዚአብሔር ብቻ ነው የሰጠው። ነገር ግን ስግደት የሚለው ትርጉም ካንገት ዝቅ ማለት በግልጽ የኢትዮጵያ መጽሐፍ ቅዱስ ባብራራው ማብራሪያ መሰረት ስግደት ምን እንደሆነ ባስቀመጠው መሰረት ለእግዚአብሔር እንዲሁም ደግሞ ለታላላቅ ሰዎች ፊት የአክብሮት ክንውንን እንደሚያሳይ በግልጽ ይናገራል። ስለዚህ ለመላእክትስ የሚለውን ሐሳብ ለማንሳት ደግሞ በመጽሐፍ ቅዱሳችን ላይ በግልጽ በኢያሱ መጽሐፍ ላይ ምዕራፍ 5 ቁጥር 14 ላይ ከ13 ጀምሮ ማየት ይቻላል። ኢያሱም በመላእኩ ፊት መስገዱን በግልጽ ይናገራል። ሌሎች ቦታዎችንም ማንሳት ይቻላል። ስለዚህ በየትም ቢባል በየትም ስለ ስግደት ትርጉም ብናስብ ስግደት የሚለውን ቃል ብቻ ይዘን የተሰገደ ሁሉ አመለከ የሚል የመጽሐፍ ቅዱስ አስተምሮ ኖሮም ማያቅም አይኖርም። ስግደት የአክብሮት እንደሆነ በግልጽ ይናገራል። ስግደት የተለያየ ክንውን እንደሆነ ይናገራል። የአምልኮ ስግደት ግን ለእግዚአብሔር ብቻ እንደሆነ በመጽሐፍ ቅዱሳችን ላይ ይናገራል። እንግዲህ አሁን ሊሰመርበት የሚገባው የትኛውም ለመላእክ ሲሰገድ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቢሆን ለመላእክ ሲሰገድ መላእክት እየተመለኩ አይደለም። ለሰው ልጆች ሲሰገድ የሰው ልጆች እየተመለኩ አይደለም። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስግደት የአምልኮ ስግደት ለእግዚአብሔርና ለእግዚአብሔር ብቻ ብላ ነው የምታስተምረው በግልጽ አማርኛ። ስለዚህ በመጽሐፍ ቅዱሳችን ላይ ያሉ ስግደቶችን ከአምልኮ ጋር የሚያነጻጽር ምንም አይነት ነገር የለም። እንግዲህ ምክንያቱም ከአምልኮ ጋር ማለት ስለ እዚህ ጋር የኬቲ ሰዎችን አመለከ አብርሃም አይለን መጽሐፍ ቅዱስ አመለከ አይ ኢያሱ መልአኩን አመለከ ብሎ መጽሐፍ ቅዱስ አያስተምረንም። ስለዚህ ስግደት ምን ማለት ነው ሲባል ስግደት ማለት ለእግዚአብሔር፣ ለታላላቅ ሰዎች፣ ለመላእክት፣ ለአክብሮት የተሰጠ ክንውን እንደሆነ የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላትም ያስቀምጣል። ከዛ በተረፈ ግን የአምልኮ ስግደት ለእግዚአብሔርና ለእግዚአብሔር ብቻ ነው የተሰጠው። በመጽሐፍ ቅዱሳችን ላይ ይሄን ነው የሚያስተምረን። ከዚህ ውጭ ግን ስግደት የሚለውን ሐሳብ ያላልተሰጠበት ቦታ ላልተከናወነበት ቦታ የምታካሄድም ቤተ እምነት የለችም የለችም። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መጋቢዎቿም አገልጋዮቿም እስካስተማሩን ድረስ ስግደትን ለሌላ ነገር ማለት የአምልኮ ስግደትን ለሌላ ነገር የሰጡበት ምንም አይነት ነገር የለም። ስለዚህ መጽሐፍ ቅዱሳችንን በአንክሮት ካየነው ለምሳሌ ከ40 ጊዜ በላይ እንዲሁም ደግሞ ንት ቃል በቃል በተቀመጡ ቦታዎች ላይ ከ20 ጊዜ በላይ ስለ ስግደት ይናገራል። ስለዚህ ስግደት ለሰዎች፣ ስግደት ለመላእክት፣ ስግደት ለህዝቦች፣ ስግደት ለእግዚአብሔር ቀርቧል። የአምልኮ ስግደት ግን ለእግዚአብሔር ብቻ ነው። በዚህ እውነት ውስጥ ቤተክርስቲያን ትጓዛለች። ምናልባት ፕሮቴስታንቲዝም የ500 ዓመት እድሜ ነው ያለው። ቤተክርስቲያን ከዛ በፊት የነበረች ስለሆነ በአጭሩ በዚህ እውነት ውስጥ ነው ቤተክርስቲያን ያለችው። ስግደት ለሰው ልጅ፣ ስግደት ለመላእክ፣ ስግደት ለእግዚአብሔር፣ የአምልኮ ስግደት ለእግዚአብሔር ብቻ የሚል ትምህርት ነው ያለው። እናመሰግናለን ፓስተር፣ ቴንክ ዩ። በጊዜው ስለጨረሱ እናመሰግናለን። ሰው ኤድሚዬ፣ እንግዲህ ዝግጁ ስትሆን አስጀምረዋለሁ። ተባረክልኝ፣ ጸጋውን ያብዛልን። ዶክተር፣ ኢትዮጵያ መጽሐፍ ቅዱስ ማህበር ይላል አይቻልም። ምንድን ነው ማይቻለው? ማይቻለው ነገር ታደርገው ነው። እሺ፣ ወደ ደቂቃ ወደ ገደለው ግባ። ሚዩት አድርገው ይነዝርሃል አልኩ። ዛሬ ተሳስቼ ነው የገባሁት ብለህ እንድትል ነው የማደርግ። አሁን በፍጹም ዶክተርን አክብሬ ነው የመጣሁት። እንደማያሳፍር ይሰማል። እኔ ሰምቼ ሚዩት አድርግ። ኦኬ፣ እኔ አሁን ማስታወቂያን እየተናገርኩ ያለው ደቂቃን ያዘልኝ። ታባ አድርጉት። ከዚህ ቀጥሎም ደቂቃ እንድጨምርልን እፈልጋለሁ። ምክንያቱም አሁን እኔ አምልኮ ብሎ የሚለውን ለህዝቡ ማሳየት ስላለብኝ ስግደት ከአምልኮ ጋር በተገናኘ እንዴት እንደተጻፈ የኢትዮጵያ መጽሐፍ ቅዱስ ማህበር ብሎ ጠቅሷል። ከዚህ በኋላ መዛግብተ ቃላትን ከጠቀሰ መጽሐፍ ደቂቃ ጀምር ዳኒ ደቂቃ ጀምር። ፌር የሆነ ውድድር ነው ማድረግ ያለብን። ደቂቃ ጀምር።
እንኳን አልጀመረማ ሲጀመር ነው። ኖ ኖ ኖ ኖ፣ ምንም ሌላ ነገር መናገር የለበትም። ደቂቃ ጀምር፣ አለቀ። ማስታወቂያ እየተናገረ ታብታብ ይደረግ ነው የተባለ ያለው። የኢትዮጵያ መጽሐፍ ቅዱስ ማህበር እያለ አይደለ እንዴ? ይኸው ጀምር። ሚዩት አድርግ፣ ጀምር። ሚዩት አድርግ፣ እንዳጮ። እሺ፣ ከዚህ በኋላ እንዳጮ፣ ማንም አያስብ። እኔ ያልኩ ስለዚህ ምንድን ነው እያልኩ ያለሁት፣ ከዚህ በኋላ ከጠቀሰ መጽሐፍትን ከጠቀሰ መጽሐፍቱን ገጹ ምዕራፉን አውጥቶ ለህዝብ እኔ አሁን ካሜራ ዙሬ እንደማሳየው አሳያ ነው። ስለዚህ የኢትዮጵያ መጽሐፍ ቅዱስ ማህበር ምን እንዳለ እኔ ቪዲዮ ከፍቼ ላሳይ። እሺ፣ ለዛ ነው አዙረኝ ያልኩት። እኔ ጋር በመረጃ ነው የምናወራው። ስለዚህ ከዚህ ቀጥሎ የትኛዎቹን መጽሐፍ ከከፈትክ መረጃ እንደዚህ ከፍተህ ታሳያለህ ማለት ነው። ካላሳየ ዝም ብሎ በጩኸት አይሆንም ማለት ነው። እኔም ስጠቅስ መጽሐፍትን መረጃዎችን ገጽ ምዕራፉን አውጥቼ ማሳየት አለብኝ። የኢትዮጵያ መጽሐፍ ቅዱስ ማህበር ገጽ 88 ላይ እሱ ያለው እሱን ላንብብና ደቂቃን መያዝ ትችላለህ። አሁን እንደዚህ ይላል፣ ሰው በአምላኩ ፊት አምልኮን በታላቅ ሰው ፊት አክብሮትን ለመግለጥ ሊጎነበስ ራስን ለማዘንበል አጽንኦ በትንቢተ ኢሳያስ 46 ጥቅሶቹን አላነብም። በጉልበቱ ሊንበረከክ አስተበርኮ ወይንም በግንባሩ በመሬት ላይ ሊወድቅ ስግደት ይችላል። እነዚህ ሶስት አይነት ስግደቶች ናቸው። እንደ ሙሴ ሕግ ስግደት ለእግዚአብሔር ብቻ የሚሰጥ የአምልኮ መገለጫ ነው ይላል። እችን ያዙልኝ፣ የአምልኮ መገለጫ ነው። አምልኮ ማለት ምን ማለት እንደሆነ ልናገር ስለምፈልግ ማለት ነው። የአሁኑ ላይ በኋላ ላይ ደቂቃ ትጨምርልኛለህ። ኦኬ። ስለዚህም በዚህም ምክንያት መርዶኪዎስ ለሃማ አልሰገደም። የእግዚአብሔር መላእክት ታይም ለምን አትይዝም? እንደጀመርና እንዳልጀመረ እርግጠኛ ስላልሆንኩ ነው ያላችሁ። ጀምሯል፣ አሁን ጀምሯል። ከፈተ በኋላ ጀምሯል። ስለዚህ ምንድነው ያለው? መርዶኪዎስ ለሃማ አልሰገደም። ምክንያቱም አይሁዳዊ ሰው እንደመሆኑ መጠን የአምልኮ መገለጫ ነውና አልሰገደም። እንደዚሁም ጴጥሮስ የእግዚአብሔር መላእክትንም ስግደትን አልተቀበሉ። ጴጥሮስና የእግዚአብሔር መላእክ ምን አልተቀበሉ? ጴጥሮስና የእግዚአብሔር መልአክ ስግደትን አልተቀበሉም። ራሱ የጠቀሰው መረጃ ስለሆነ የኢትዮጵያ መጽሐፍ ቅዱስ ማህበር። እሺ፣ ስለዚህ ክርስቶስ ግን የሰዎችን ስግደት ተቀበለ፣ አምላክ ነውና ማለት ነው። ክርስቶስ በሰውነቱ ለአብ ሰገደ፣ በሰውነቱ ለአብ ሰገደ። ኦኬ። ተፈላጊ ስግደት በእውነትና በመንፈስ የሚደረግ ስግደት ነው ይላል። አሁን ዋናው ማጠነጥነው አምልኮ የሚለው ቃል ላይ እንመጣለን። እዚህ ጋር ምንድን ነው ያሉት የኢትዮጵያ መጽሐፍ ቅዱስ ማህበር፣ እንደ ሙሴ ሕግ ስግደት ለእግዚአብሔር ብቻ የሚሰጥ የአምልኮ መገለጫ ነው ይላል። አምልኮን ከዚህ በዚህ ክፍል ላይ የማብራራው ለምንድን ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእነ ቢንያም ቤተክርስቲያን ማለት ነው፣ በሃይማኖቱ ስግደት በሚደረግ ሰዓት ላይ አምልኮን ሁሉ ጭምር ስለሚጨምር፣ አምልኮ ፓኬጅ ነው። በአምልኮ ውስጥ ምን ምን ይካተታል? ስግደት አለ፣ አንድ ዝማሬ አለ፣ ሁለት መስዋዕት ማቅረብ አለ፣ ሶስት ጸሎት መጸለይ አለ፣ አራት እነዚህን ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታደርጋለች። ለምሳሌ ለሚካኤል ፎቶ እሰግዳለሁ ብላ ስትል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ወይ ደግሞ ለቅዱሳት መላእክት እሰግዳለሁ፣ ለስዕል አድኗቸው እሰግዳለሁ ብላ ስትል መስገድ ብቻ ሳይሆን ለስዕላቱ ታጥናለች፣ ለስዕላቱ ትዘምራለች። ቀዊሚ ቅድመ ስዕልከ፣ ይህን ሁሉ ነው ዛሬ የምፈልገው ከእሱ ጋር ማለት ነው። መልካ ሚካኤልን ሁሉ እየጠቀሰ ይነግረኛል። ቀዊሚ ቅድመ ስዕልከ ሶባ አወተር ስዕለ በብሂ ለእሆ ፍጡና አስማኒ ቃል እያለች በመልካ ሚካኤል ላይ ሁሉ ታዜማለች። ይህን ሁሉ ነው የምጠይቀው ማለት ነው። ኦኬ። ስለዚህ እጣን ማጠን አለ፣ መስዋዕት ማቅረብ ማለት ነው። ዝማሬ ያቀርቡላቸዋል፣ ስግደት ይሰግዱላቸዋል። ወደ ስዕሉ ቀዊሚ ቅድመ ስዕልከ ሶባ አወተር ስዕለ እያለች ትለማመናለች ማለት ነው። ስለዚህ አምልኮ ብሎ የሚለው ቃል በየትኛውም መንገድ ምንድነው ስግደት ብሎ የሚለው ቃል ወይ ደግሞ አምልኮ መገለጫ ነው እና በአምልኮ ውስጥ ፓኬጅ ነው። በዚህ ውስጥ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእነ ቢንያም ሽታዬ ሃይማኖት ለእግዚአብሔር የምታቀርበውን ስግደት ለመላእክትም ታቀርባለች። ለእግዚአብሔር የምታጥነውን ዕጣን ለመላእክትም ታጥናለች። ለእግዚአብሔር የምትዘምረውን ዝማሬ ለመላእክትም ትዘምራለች። እግዚአብሔርም ልጅ ይሰጣል፣ መላእክትም ልጅ ይሰጣሉ ብላ ትላለች። እግዚአብሔርም ሰው ይገላል፣ መላእክትም ሰው ይገላሉ ብላ ለእግዚአብሔር የሚደረግ ነገር ሁሉ ለቅዱሳን ሰዎችም በተለይ ለማርያም እንደዚሁም ደግሞ ለቅዱሳን መላእክት በሙሉ ይደረጋል። ስለዚህ ፓኬጅ ነው፣ አምልኮ ፓኬጅ ነው። ስለዚህ በሙሴ ሕግ መሰረት የኢትዮጵያ መጽሐፍ ቅዱስ ማህበር እንደጻፈው ቢንያም የጠቀሰው መረጃውን ግን መጽሐፉን ያላሳየን፣ እኔ ግን መጽሐፉን አሳያለሁ። ሌሎችን መዛግብተ ቃላት አሉ። የነ ደስታ ተክለወልድ የነ አለቃ ደስታ ተክለወልድ ማለት ነው። የደስታ ተክለወልድ፣ የከሳቴ ብርሃን ተሰማ፣ የአዲስ አበባ ዩኒቨርሲቲ እንደዚሁም ደግሞ የአለቃ ኪዳነ ወልድ ክፍሌ መዛግብተ ቃላት፣ አምስቱም ትልልቅ መዛግብተ ቃላት አሉ። ከዚህ ጀምሮ ማለት ነው፣ ከኢትዮጵያ መጽሐፍ ቅዱስ ማህበር ጀምሮ። ስለዚህ ይህንን አምልኮ ብሎ የሚለው ቃል በዚህ መገለጫ ከሆነ እግዚአብሔር ለመላእክት እንድናመሰግማ ነው መላእክትን እንድንሰግድላቸው አዟል ወይ?
ያለውን ጭንቃል ደጋግሜ ተናግሬ ከዛ ቀጥዬ ወደሚቀጥለው ደቂቃ ለሲሳይል ስንሄድ ደግሞ ይጨመርናል። እንደ ሙሴ ህግ በቶራው ማለት ነው፣ እንደ ሙሴ ህግ በቶራው ስግደት ለእግዚአብሔር ብቻ የሚሰጥ የአምልኮ መገለጫ ነው ይላል የኢትዮጵያ መጽሐፍ ቅዱስ ማህበር ማለት ነው። ለእግዚአብሔር ብቻ የሚሰጥ ከዚሁም የተነሳ መላእክት ራሳቸው እንኳን ለሰው ልጆች የሰው ልጆች ሲሰግዱላቸው አንቀበልም ብለዋል። እነ ቅዱስ ጴጥሮስም አንቀበልም ብለዋል። በዚሁ የቅዱስ ጴጥሮስና የእግዚአብሔር መልአክ ስግደትን አልተቀበሉም ብሎ የሐዋርያት ሥራ መጽሐፍ ምዕራፍ 10 ቁጥር 26ን የራእይ መጽሐፍ ምዕራፍ 22 ከቁጥር 8 እስከ 9 ድረስ ጠቅሷል። ቢንያም ሽታይና የኦርቶዶክስ እምነት ተከታይ እሱ ራሱ ስለሆነ ለመላእክት ስግደት ይገባል ብሎ ነው የተናገረው። ቀጣይ ባለው ንግግር ውስጥ እንዲያሳየን እንፈልገው እግዚአብሔር ለመላእክት ስገዱ ብሎ ያለበት ትእዛዝ የሰጠበት ካለ እሱን ያሳየን። እሺ፣ ከዛ ውጭ የሰው ልጆች ለመላእክት ሰግደዋል፣ የሰው ልጆች ለሰው ሰግደዋል፣ ለኬጢ ልጆች ሰግደዋል፣ አብርሃም እሱን ብሎ ያለበትን በኋላ እናየዋለን። ከዚሁ ጋር የተያያዘ ስለሆነ ማለት ነው። አሁን ስግደት እግዚአብሔር ለመላእክት ስገዱ ብሎ ያለበትን ክፍል በደንብ ፍንትው አድርጎ ያሳያል። አሁን ቀጥሎ እንዲጠቅስ የምንፈልገው ጥቅስ እሱ ነው። እግዚአብሔር ለመላእክት ስገዱ ብሎ ያዘዘበት ማለት ነው። ለእነሱ ስግደት እንድናቀርብ፣ ለእነሱ ዝማሬ እንድናቀርብ፣ ለእነሱ ጸሎት ወደ እነሱ እንድናቀርብ፣ እነሱ ልጅ እንዲሰጡን እንድንለማመን፣ ለእነሱ መስዋዕትን እንድናቀርብላቸው ያዘዘበት ክፍል ካለ ያሳየን። ይህን ሁሉ ብዬ የምለው በቢንያም ሽታዬ ሃይማኖት፣ በኦርቶዶክስ ሃይማኖት መስዋዕት ይሰዋላቸዋል፣ ስግደት ይሰገድላቸዋል፣ ዝማሬ ይዘመርላቸዋል። ለእግዚአብሔር የሚደረግ ለእግዚአብሔር ለእነሱ አንዳችም ነገር የለም። ስለዚህ ይህን ሁሉ ነው የምናወራው። ይበቃኛል። 15 ሰከንድ አለ እዚህ ላይ ያበቃለሁ ማለት ነው። ታንክ ዩ፣ ተባረክልኝ ኤርሚ። ጌታ ጸጋውን ያብዛልህ ፓስተር ቢንያም። ቀጣይ ሚቱ ማንሳት ይችላሉ? ላንሳሉት ታንክ ዩ። በመጀመሪያ ደረጃ እኔንም ከፍ አድርገኝ። ፌር ነው አገባ፣ ፌር ነው መሆን ያለብህ። ከፍ አድርገኝ። እኔ ነው ቪዲዮ ክፈት። አዎ ቪዲዮ ይክፈት። አልከፍትም። ሊያነብ ኖቱ ላይ ሊያነብ ነው። ለዛ ነው ቆይ። እኔ በነገራችን ላይ ምንም እንትን የለብኝም። እሺ ዳኒ፣ አሁን ቀጣይ አካሄድ አምስት ደቂቃ ተጨምሮላችኋል። ምናልባት ተጨማሪ ሀሳብ ካሉት ማብራራት ይችላሉ ከማስረጃው ጋር። ቪዲዮ አስከፍተው ለምን አንተ ቤት ቪዲዮ ታስከፍታለህ? ሁሉንም ሰው ቪዲዮ አይ፣ እኔ አስከፍ ዳንኤልን አስከፍቼ አላውቅም። አስከፍት፣ ማነው አስከፍተው? ክፈት ፓስተር። ያው አይ ዳኒ፣ እኔ ምን እኔ ቀለሜን ፈርቼ ነው ቪዲዮ አልከፍተው። ቪዲዮ ክፈት። ኧረ በደንብ እናቆታለን። ቀለሜን እና የሆኑ ሰዎችን ፈርቼ። በነገራችን ላይ ቀለሜ አንተ ያልከው መዝገበ ቃላት እኔ እጄም ላይ አለ። በነገራችን ላይ ዞሮ ዞሮ እኔ ያልኩትን ያተናገርከው እኔ የተናገርከው በአጭሩ ማለት ነው። አሁንም አስምሬ የምናገረው ጀምር ቆይ። አይ ቆይ፣ ረጋ ብለ ዳኒ፣ በመጀመሪያ ሆታችሁን ረጋ ብለ ማቹር እንደሆነ ሰው ተናገር። ኮይኑ የሚቅርብንና ዛሬ ኮይ፣ ረጋ ብለ በሀሳብ ልዕልና እመን። ቪዲዮን ክፈትለት። ቪዲዮን ክፈት። ደቂቃውን ክፈትለት። ቪዲዮን ማነው? ደቂቃውን ክፈትለት ዶክተር። ቆይ ገና ነው እንጂ ቆይ ልጀምር እንጂ ዶክተር። አሁን እሺ፣ ይጀምሩ። እሺ ከፋለሁ። እንግዲህ አሁን ቀለሜ እንደተናገረው ከሆነ በግልጽ አማርኛ የአምልኮ ስግደት በዚህ በመዝገበ ቃላቱም ላይ በግልጽ የተቀመጠው ነገር ስግደት ለሶስት ነገሮች እንዳለ ነው የሚያስተምረው። ስግደት የሚለው ቃል ስግደት የትኛው የአክብሮት የአምልኮ ብሎ ያስቀመጠው ልክ የተናገርኩትን ነገር ነው እሱ የሚያነሳው። ስለዚህ አሁን እየተነጋገርን ያለነው የአምልኮ ስግደት ለእግዚአብሔር ብቻ። ቤተ ክርስቲያን የአምልኮ ስግደትን ለማንም አልሰጠችም። በነገራችን ላይ አሁን እጣን ከማጨስ ጋር ከሌላ ነገር ጋር በመጽሐፍ ቅዱስ አሁንም ልታሳየኝ የሚገባው እጣን ስላጨሱ ለምሳሌ እጣን የሚጨስበት የቤተ ክርስቲያን ቀኖና ይኖራል። ይህንን አመለኩ ለማለትስ የሚያስችልህ ምንስ አቅም አለ?
በግልጽ አማርኛ ስግደት ነው ያለን ያለነው የስግደትን ደግሞ ዲፊኒሽን በዚሁ መዝገበ ቃላት ክንውኑን የመጀመሪያ ነገር ማጎንበስ ቀጥሎ ራስን ማዘንበል ቀጥሎ በጉልበት ሊንበረከ ቀጥሎ ደግሞ በግልጽ አማርኛ በግንባር ወደ መሬት ሊደፋ የሚችል ክንውንን ነው ስግደት ያለው እነዚህ አምስት አራት መሰረታዊ ነገሮች የስግደት ሪኳየርመንቶች ናቸው ለማለማ ለእግዚአብሔርም ለሰውም ለመላእክቱም የተደረገው ነው መጽሐፍ ቅዱስ ላይ ከ40 ጊዜ በላይ የተጠቀሰ ነው ስለዚህ እጣን ማጨስ ሌላ ክንውን ስዕል አድኖ ላይ እንዲያደረጉ ለምትለው ስዕል አድኖ በነገራችን ላይ ለስዕል አድኖ ማለት ስዕል አድኖ ላይ መስገድ ማለት ማምለክ አይደለም አብካም አንተ ትላታለህ እንጂ ቤተክርስቲያኒቱ ስዕል አድኖንም አምልኩ አትልም መላእክትንም አምልኩ አትልም ስግደት የሚገባው የአምልኮ ለእግዚአብሔር ብቻ ነው ብላ ነው የምታስተምረው ስለዚህ አሁን ባነሳውልህ ነገር ላይ በግልጽ አማርኛ በዘፍጥረት ምዕራፍ 22 ቁጥር 7 ላይ አብርሃም በግልጽ ተነስቶ ለኬጢ ልጆች ሰገደ ይላል አመለካቸው ማለት ነው ለህዝቡ ሰገደ ይላል አመለካቸው ማለት ነው አይደለም ስለዚህ ቤተክርስቲያን በደም አንተ አሁን ኦርቶዶክስ ማለት በጣም ክብሬ ነው በነገራችን ላይ ኦርቶዶክስ በመሆን ምንም ቸ ባክ ቱ ኦሪጅን እኮ ስል የኦርቶዶክስን ቤዚክ ዶክትሪን ቀኖናና ትውፊት ይዤ ወንጌል አማኞች ተመለሱ የነቀለሜ ንግግር ልክ አይደለም ብዬ ነው የተሟገትኩ ያለው ምክንያቱም አንተ ትላለህ እንጂ ቅድማውን የምትለውም ነገር አለ ትላለህ እንጂ ትምህርቷንም አታውቅም እማታውቀው መጽሐፏን ነው ሰው የሰጠን ስለዚህ አሁንም አብርሃም እዚህ ጋር እጣን ተጭሶለታል አጭሷል ለኬጣውያን የምትልበት ኤቪደንስ ካለ አሳየኝ ስግደት የአክብሮት አለ የአምልኮ አለ የአምልኮ ስግደት ለእግዚአብሔር ብቻ ብላ ነው ቤተክርስቲያን የምታስተምረው ስለዚህ አንተ በጉልበት የአምልኮ ስግደትን ለመላእክት ሰጣለች የአምልኮ ስግደትን ለስዕል አድኖ ሰጣለች አልሰጠችም ቤተክርስቲያኒቱ ያልሰጠችው ሰጣለች ማለት አትችልም እኔ የአምልኮ ስግደትን ለመላእክት ሰጥቻለሁ የሚል ጽሑፍ ካለ በኦርቶዶክስ ተዋህዶ ቤተክርስቲያን ልታሳየን ይገባል የአምልኮ ስግደትን ሰጥቻለሁ ለቅዱስ ገብርኤል ለቅዱስ ሚካኤል ሰጥቻለሁ የሚል የቤተክርስቲያን መጽሐፍ ካለ አሁን አውጥተ እንድታሳየኝ ፈልጋለሁ ከዛ በተረፈ ግን ስግደትን በተመለከተ አንተ ሚስተን ስታገባ የባለቤትን የቤተሰቧን ጉልበት ስመን ይወጣው አመለካቸው ማለት ነው ሰገድክላቸው ማለት ነው አመለካቸው ማለት ነው ስለዚህ በግልጽ አማርኛ የስግደት ትርጉምን ሳታቁ ስለ ስግደት ማውራት አይቻልም ከዛ በተረፈ ግን አሁንም ቀለሜ በስነ ስርዓት ማወቅ ያለብህ ቤተክርስቲያን በደም ባስተካክላ የምታስተምረው ትምህርት ነው የአምልኮ ስግደት ለእግዚአብሔር ብቻ አይ ለመላእክ ተሰጥቷል አይ ለስዕል አድኖ ተሰጥቷል የሚል መጽሐፍ ካለ የአምልኮ ስግደት ለመላእክ ተሰጥቷል የአምልኮ ስግደት ለስዕል አድኖ ተሰጥቷል የሚል አጭር ጽሑፍ ቤተክርስቲያን ከምታምንበት መጽሐፍ ቅዱሷ የአምልኮ ስግደት ለመላእክ ሰጥቻለሁ የአምልኮ የሚል ካለ አሁን በአደባባይ ለታሳየ ትችል ይገባል ካለዛ ግን ስማጥፊና ስም ያጠፋ ነው ማጣቀው መጽሐፍ እየቀባጠርክ ነው መጽሐፉን ለመማር አሁን ወደኔ ቻናል ናላሉ አመሰግናለሁ እሺ ዶክተር ዳኒ እና መስፈን ፓስተር እሺ 5 ደቂቃ አለ ጸጋይ ብዛል በለኝ ዶክተር ጸጋይ ብዛል በለኝ እጂ እንደለህ ምን ታዳላለህ ጸጋይ ብዛሉት ጌታ ወደ መንግስቱ ይገባል አብስቶልኛ እሺ ካፍ አርገኝ ዶክተር ካፍ አርገው እሺ ምንድነው እንግዲህ ዘላላችሁ ወገኖች የጠየቅነው ጥያቄ መጽሐፍ ቅዱስ እሱ አብርሃም ለኬጢ ሰዎች ሰገደ ብሎ የሚለው ላይ ነው የተነሳው ጥያቄ ግን የአምልኮ ወይ ደግሞ ስግደትን በአምልኮ ውስጥ አንዱ ፓኬጅ ነው ይሄንን ደግሞ የኢትዮጵያ ኦርቶዶክስ ታሪክሳ ለፍጡራን ለመላእክትም ጭምር እንደዚሁም ደግሞ ለማርያምና ለመስቀሉም ጭምር የመለኮት ምስጋና የመለኮት ስግደት እንደሚገባቸው የምታሳይበትን
መጽሐፍ አሳየኝ ነው ያለው። መጽሐፉን አሳየዋለሁ። ሌላ ዝርዝር ውስጥ ወደኋላ ሳልሄድ ማለት ነው። መጽሐፍ ቅዱስ ነው ያልኩ፣ መጽሐፍ ቅዱስ ነው ያልኩ፣ መጽሐፍ ቅዱስ። አሁንማ አሁን ሰራዊት እኮ አይደለም እኮ የቤተክርስቲያኒቱ መጽሐፍት ነው አሳየኝ ያልከው። የቤተክርስቲያኒቱ መጽሐፍት ሶስት መጽሐፍቶች አሳያለሁ። የፈጣሪ ምስጋናና የፈጣሪ ስግደት ለፍጡራን እንደሚገባ። እሺ ዶክተር የምትናገራለህ? አይ ዶክተር ከመጀመሪያው አስጀምር። ሚዩት ማድረግ አለበት እኮ። አዎ ሚዩት ማድረግ አለበት። ተራችን ይከበር ማለት ሁላችንም ተራችንን እናክብር ማለት ነውና፣ ሚዩት ያደርጉና ቪዲዮውን ማጥፋት አለማጥፋት የምርጫ ጉዳይ ነው። ኤርሚያስ ጣልቃ መግባት አይችልም፣ ቢንያምም ጣልቃ መግባት አይችልም ያለ ሰዓታቸው ማለት ነው። ይወራል እና አካሄድ ነው። ምንም አስተያየት አልሰጥም፣ አካሄድ ላይ ብቻ ነው ያወራሁት እኔ። ደቂቃውን ሪስታርት ላድርገው። እሺ ልጀምር። ቆይ ሶሪ ሪስታርት እንዴት ነው የሚደረገው? ካንሰል ልበለው ነው። እሺ አሁን ልጀምረው ነው። ጀመርኩት። በኋላ እጠይቀዋለሁ። ጥያቄና መልስ ላይ በመጣ ሰዓት ላይ በግዕዙም እጠይቀዋለሁ። አሁን ግን ድርሳነ መድኃኔዓለም ወገድለ መባሕፅዮን በሚባለው በኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን በዋልድቢት አንድነት ገዳም በገዳሙ ፍቃድነት የቤተክርስቲያኒቱ ስለሆነ በዛ የታተመ መጽሐፍት ላይ ሲጀምር ፍጡራንን ማርያምና መስቀሉን ከእግዚአብሔር እኩል አድርጋ የጻፈችውን መጽሐፍ በመረጃ እንደዚህ ያሳያለሁ። በኋላ እንቀጥላለን ማለት ነው። ይሄ በገጽ 95 ላይ ነው ያለው። አስረኛው ታምር ማለት ነው። ይኸው መድኃኔዓለም ድርሳን መድኃኔዓለም በቀዳሚት ምዕራፍ 10 ናት። እቺ እዚህ ጋር የኮምፒውተር ኤረር ስለሆነ አስተካክዬ ነው ያነበብኩት። 11ኛው ምዕራፍ እዚህ ጋር ስላለ ማለት ነው። የአስረኛው ሲጨርስ 11ኛው ምዕራፍ እዚህ ጋር ስላለ ነው አስር ብዬ ያልኩት። የእነሱን ስህተት አርሜ ነው የምናገረው፣ የኮምፒውተር ኤረር ስለሚገጥም ማለት ነው። ምዕራፍ 10 ያልኩት ምዕራፍ 10 ላይ በዚህ ክፍል ላይ በሚናገረው ክፍል ላይ እንዳለ ክፍሉን ማንበብ ካለብኝ ደቂቃ ልሄድ ነው። ስለዚህ ዋናው ክፍል ላይ ልሄድና አልናገር። እንደዚህ ይላል፣ ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያምም ከፍ ያለ ነው። ሦስትነታቸው ትክክል የሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስም ፈጽሞ የማይለይ ነው። ልክ ሦስትነታቸው ትክክል እንደሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስ ፈጽሞ የማይለይ ነው። እንደዚሁም መድኃኒታችን ማለት ኢየሱስ ማለት ነው ከእናቱ ከማርያም ከመስቀሉ ጋር ሦስትነታቸው ትክክል ነው። የአብና የወልድ የመንፈስ ቅዱስ አንድነት ትክክል እንደሆነ ሁሉ እንደዚሁም የኢየሱስ የእናቱ የማርያም የመስቀሉ ሦስትነታቸው ትክክል ነው። ልክ እንደ ሥላሴ ማለት ነው። ምን ማለት ነው? ሥላሴ አብ ወልድ መንፈስ ቅዱስ አንድ እንደሆኑ በመልኮት በስልጣን በአገዛዝ አንድ እንደሆኑ አብ ከወልድ ወልድ ከመንፈስ ቅዱስ መንፈስ ቅዱስ ከአብ እንደማይበላለጡ በመለኮቱ ልክ እንደዚሁ ሁሉ መድኃኒታችን ኢየሱስ እናቱ ማርያም ከመስቀሉ ጋር ሦስትነታቸው ትክክል ነው። እንደዚህ እናምናለን፣ እናመልካለን፣ እንደዚህም እንናገራለን፣ እናመሰግናለን። እንደዚህ የሚያምን ይድናል፣ እንደዚህ የሚያምን ይድናል፣ የኃጢአትን ይቅርታ ያገኛል ማለት ነው። እንዲህ የማያምን ይደየናል ማለት ይፈረድበታል፣ ወደ ሲኦል ይወርዳል ብሎ ይጨርሳል ማለት ነው። ኦኬ፣ ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሦስትነታቸውን ፍጡራንን ከፈጣሪ እኩል እንደዚህ ሦስቱ ትክክል ናቸው ብላ ካለች በኋላ ስለዚህ ምስጋና ስታቀርብ በውዳሴ ማርያም የዘወትር መቅድም ላይ ይኸው መዝገበ ጸሎት ለማነበው ይሄ ደግሞ የታተመበት ተስፋ ማን አሳታሚ ገብረ ስላሴ ብርሃኑ ነው። ስልክ ቁጥር አለው። አራት ሞባይል 6 የቤት ስልኮች አሉት። 10 ስልኮች ስክሪንሾት አድርጉና ደውሉ። በአክሱም ማተሚያ ቤት የታተመው መደወል ትችላላችሁ። ኦኬ፣ በዚህ ክፍል ላይ ይሄ ሁሉ የሚያውቁት ነው። እሰግድ ለአብ ወልድ መንፈስ ቅዱስ አሐተ ስግደተ እንዘ አሐዱ ሰልስቱ ወእንዘ ሰልስቱ አሐዱ ይሴለሱ በአካላት ወይትወሐዱ በመለኮት። እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ እሰግድ ለመስቀለ ጊዜነ ኢየሱስ ክርስቶስ ብሎ በሚናገርበት በግዕዙ የአማርኛው እንዲህ ይላል። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ሶስት ጊዜ በል ካለ በኋላ አምላክን ለወለደች ለእመቤታችን ለማርያም ምስጋና ይገባል። ልብ በሉ፣ ልዩነት አላደረገም። በድርሳነ መድኃኔዓለም ላይ ሦስትነታቸው ትክክል ነው ብሎ ስላለ ልዩነት አላደረገም። ለድንግል ማርያም ምስጋና ይገባል፣ ለኢየሱስ ክርስቶስም መስቀል ምስጋና ይገባል። ክርስቶስ በቸርነቱ ያስበን ዘንድ ዳግመኛም በመጣ ጊዜ ብሎ ካለ በኋላ ይሄ ለአብ ምስጋና ይገባል ብሎ ያለበት ነው። ቅድም ያልኩትኝ ስግድ ለአብ ወልድ መንፈስ ቅዱስ ማነው ስብሐት ለአብ ላይ ልሄድ ፈልጌ ነው።
ሶስት ሲሆኑ አንድ ይቅደሙ ያልኩት ሰግር ለአብ ለመንፈስ ቅዱስ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ ሶስት ጊዜ በል አንድ ሲሆኑ ሶስት ሶስት ሲሆኑ አንድ በአካል ሶስት ሲሆኑ በመለኮት አንድ ለሚሆኑ ሰግዳለሁ አምላክን ለወለደች ለድንግል ማርያምም እሰግዳለሁ እዚህም ልዩነት አላደረገም ዓለሙን ሁሉ ለማዳን ሲል ኢየሱስ ክርስቶስ ለተሰቀለበት መስቀል እሰግዳለሁ መስቀል ኃይላችን ነው መስቀል የሚያጽናናን ነው መስቀል ቤዛችን ነው መስቀል የነፍሳችን መዳኛ ነው አይሁድ ክዱታል እኛ ግን እናምናለን ያመኑኛ በመስቀሉ እንድናለን ድነንማል ይላል ስለዚህ በዚህ ክፍል ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመስቀሉና ለማርያም የመለኮት ምስጋና እንደሚገባቸው እየተናገረች ነው ሶስትነታቸው ትክክል እንደሚሆን ለአብና ለወልድ ማን የአብና የወልድ የመንፈስ ቅዱስ አንድነት ትክክል እንደሚሆን ለጌታችን የጌታችን ኢየሱስ ክርስቶስ እናት ቅድስት ድንግል ማርያም የተሰቀለበት መስቀሉና ራሱ ጌታችን ኢየሱስ ክርስቶስም ሶስትነቱ ትክክል ነው ብሏል ስለዚህ ሶስትነቱ ትክክል ከሆነ የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሆነ ሁሉ የማርያምና የመስቀሉ የኢየሱስ ክርስቶስ ሶስትነታቸው ትክክል ነው ብሏል አሁን እዚህ ላይ ፈጠን ብዬ እናገራው ደቂቃ ጨምርልን በኋላ ላይ ማለት ነው አምላክ ያለውን ክብር እነዚህ ያላቸው ያለሽ ነው ምስጋና ደግሞ በዚህኛው ላይ ሰጣለው ያለሽ ነው በኋላ እንቀጥላለን ግን ደቂቃ ትንሽ ብጨምርልን ደስ ይለናል ዶክተር ቢኒያም ፍቃደኛ ከሆነ ደቂቃ ብጨምርልን እሺ ማስተር ወጥቷል ምናልባት ካሉ ላኩልኝ ሶሪ አፓርታ እንዳትወጣ ኦኬ ለምን እንደወጣ ታይከለስ ብሎክ ማን ብሎክ አድርጎታል ብሎክ ደምብሮ ጠፋ ልትሉኝ ነበር አምላክ እግዚአብሔር ፍቶኝ የምናገረው ኔትወርክ ነው እሺ ችግር የለም ኔትወርክ ሆነ ችግር የለም ያው ኔትወርክ ነው አምላክ እግዚአብሔር ፍቶኝ ነው ማለት እናንተ ግን አምላክ እግዚአብሔር ፍቶኝ ነው ብሎክ ተደርጎ ነው የምትሉ ሰዎች ያው እፈሩ በራሳችሁ አሁን ማለት ንሳ ግቡ ዝም በላተ እሺ አራ 54 ደቂቃ ከ34 ላይ ነበር ጨርሳለ አስተብል ግድ የለም እኔ ጨርሻለሁ በሚቀጥለው ደቂቃ ላይ ደቂቃ ግን ትምርልን ዶክተር ዳኒ የጠየቁት ጥያቄ አለ በኦርቶዶክስ ታሪክ ፍጡራን የሆኑትን ከፈጣሪ እኩል አድርጋ እንደምታስተምር ሁለት መጽሐፎችን ጠቅሼ ነግሬሃለሁ ሌሎች መጽሐፎችን ጠቅሳለሁ ግዕዝ አይቀሃለሁ በመስቀል የደመራ በዓል የምታዜማው በዜማ ውስጥ ያለውን እሱን ሁሉ ተረድቻለሁ በቃ ደቂቃው ላይ አትሄድ በቃ ቀጥል ከፍ አድርገኝ እንዴ ለእናት ቅድስት ቤተ ክርስቲያን ቪዲዮ ያልከፈትኩ ለማከፍታለሁ ለእውነት ቪዲዮ ያልከፈትኩ ለማከፍታለሁ እሺ ልጀምር አዎ ልጀምር እሺ እንግዲህ እዚህ ያላችሁ 517 ሰዎች እንደተመለከታችሁት ቀለሞርቅ አተንፍሱ አሁን ባነስተው ሐሳብ ዙሪያ አንድም የቤተ ክርስቲያን ምክንያቱም ለምሳሌ የጸሎት መጽሐፍ ላይ ለተባሉት ስግደት የአምልኮ ስግደት ይገባል የሚል አንድም አይነት ማስረጃ አለ በመሰረቱ አንድ የእምነት ተቋም ይቀመጥ የመጀመሪያው ነገር ሪኳየርመንቱ ቤዚክ ዶክትሪን ነው ቤተክርስቲያኒቱ ቤዚክ ዶክትሪኗ ላይ ሊያሳየኝ የሚገባው መጽሐፍ ቅዱሷ ላይ ነው ያልኩት የገድል መጽሐፍ የጸሎት መጽሐፍቶች እምነትን የማጽኛ ነው እርግጠኛውን የምነግራችሁ ያመነ ሰው በዚህ ቅዱስ ቤተክርስቲያን ያመነ ሰው ለመቤታችን ቅድስት ድንግል ማርያም የክብር ስግደት እንጂ የጸጋ ስግደት እንጂ የአምልኮ ስግደት እንደማይሰግድ ያውቃል። ስለዚህ አሁን ያመጣው መጽሐፍ አንድ አማኝ በቤቱ የሚያደርገው ክንውን በቤቱ ስርዓት ላይ የሚደረግ ክንውን ነው እንጂ በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በግልጽ አማርኛ የአምልኮ ስግደት ለእግዚአብሔር ብቻ የተባለው ለሌላ ሰጥታለች የሚል ምንም ማስረጃ የለውም። ምክንያቱም ቤት ውስጥ ለገባ ሰው ለተረዳ ለተማረ ሰው በግልጽ አማርኛ የእግዚአብሔርን አምልኮ ስግደት ለመላእክት ስጡ ብላ ስለማታስተምር እሱ እምነቱ ስለካደ አሁን ባሳየው በጸሎት መጽሐፍ ላይ ምንም ያንን የሚያሳይ ነገር የለም። የአምልኮ ስግደት እሱ ነው እኩል ነው አምልኮ ነው የሚለው አምልኮ የሚገባቸውን ክብር በመሰረቱ ምስጋና የሚል እንግዲህ ቀለሜ እኛ እንኳን የሰጣን የሰርተፍኬት የ13ኛ የደቀ መዘሙር ሰርተፍኬት ላይ ምስጋና ብለናል እኮ ምስጋና ለቀለም ወርቅ አተንፍሷልን ማለት ቀለም ወርቅ አተንፍሱን አመለክ ነው ማለት ነው። የደብዳቤዎቻችን ምስጋና ከምስጋና ጋር እንላለን ስለዚህ ምስጋና ማለት ራሱ ያልገባ ሰው ነው። ስለዚህ
አሁን ያነሳው ሐሳብ በቤተ ክርስቲያኒቱ ላመነ ሰው የጸሎት መጽሐፍ ነው። ይሄ ደግሞ ያመነ ሰው ደግሞ ከቤተ ክርስቲያኒቱ ዶግማ ውጭ የሚሆን ምንም አይነት ነገር አያደርግም። ስለዚህ ሲሰግድ የጸጋ ስግደት ለማን እንደሚገባ ያውቃል። የአክብሮ ስግደት ለማን እንደሚገባ ያውቃል። የአምልኮ ስግደት ለማን እንደሚገባ ያውቃል። ስለዚህ አሁን አንተ ሁሉንም አምታተህ የአምልኮ ነው የሚል ምንም አይነት ማስረጃ አላቀረብክም። የጸሎት መጽሐፍ ነው። የጸሎት መጽሐፉን የያዘው ግለሰብ ደግሞ ጸሎቱን ለማ እንደሚገባ በአንክሮት ያውቀዋል። ስለዚህ የእመቤታችን የቅድስት ድንግል ማርያምን የጸጋ ስግደት ለእግዚአብሔር የሚሰጥ አማኝ የለም። አንተ ምናልባት ድሮ ትሰጥ ይሆናል። ከዛ በተረፈ ግን በእውነት ለመናገር አሁን ባነሳው ነገር አንደኛ መጽሐፍ ቅዱስ አላነሳም፣ ልንነጋገርበትም ቀድሞ እየተነጋገረ ነው። የጸሎት መጽሐፉ የእምነት እሱም ደግሞ አይልም። በአጭር አማርኛ ምስጋና ይገባቸዋል። የምን የሚያምን ሰው በቤተ ክርስቲያኒቱ ያለ ሰው የአምልኮ ስግደት ለማን እንደሚገባ ያውቃል። የጸጋ ስግደት ለማን እንደሚገባ ያውቃል። የክብር ስግደት ለማን እንደሚገባ ያውቃል። ማደነጋገሩ ይቁም። ይህ ማደነጋገር መሆን የያዛችሁት ማለት ነው። መጽሐፉም እንደዛ አይልም፣ በግልጽ አማርኛ ማለት ነው። ስለዚህ አሁን በቤዚክ ዶክትሪኗ ላይ ቤተ ክርስቲያኒቱ ባስቀመጠችው ቤዚክ ዶክትሪን አማደ ሚስጥሮታቻለ ሚስጥረ ስላሴ፣ ሚስጥረ ክርስቶስ፣ ጥምቀት፣ ቁርባን፣ ዳግም ምጽአት ላይ ባለው ትምህርቷ ላይ አምልኮ ለሌላ የሚል የአምልኮ ስግደት ለሌላ የሚል ካለ አሳየ ነው ያልኩት። በመጽሐፍ ቅዱሱ አሳየ ነው። አሁን ባነሳው የጸሎት መጽሐፍም እርግጠኛ ሆኜ የምነግርህ ወደ ቤቷ ለገባ ሰው ላመነ ሰው አሁን አንተ ትለኛለህ አይደለ? እኔ ለምሳሌ አሁን የአምልኮ ስግደት ለእመቤታችን ለቅድስት ድንግል ማርያም ቤተክርስቲያኒቱ እንደማታደርግ አንተም ታውቃለህ። በጉልበት ታደርጋለች ማለቱ የማይጠቅም ለቅዱስ ሚካኤል ለታላቁ ቅዱስ ሚካኤል ቅድም ለቀለድክበት፣ እሱንም ወደፊት መነጋገር እንችላለን። ለታላቁ ቅዱስ ሚካኤል የአምልኮ ስግደት ስገዱ ብላ የአምልኮ ስግደት አሳየኝ ነው ያልኩ። ስለዚህ አንድ አማኝ ሊገባው የሚገባ መጽሐፍ ቅዱስ የሚያምንና መጽሐፍ ቅዱስ የያዘ ሰው የሚገባው ለሰው እንደተሰገደ ያያል፣ ለመልአክ እንደተሰገደ ያውቃል፣ ለእግዚአብሔር እንደተሰገደ ያውቃል። ስግደቱን ይዘት ግን የአምልኮ ስግደት የኢትዮጵያ ኦርቶዶክስ ተዋህዶ እንጀነራል ኦርቶዶክስ ተዋህዶ ቤተክርስቲያን የአምልኮ ስግደትን ለሌላ አልሰጠችም። ስለዚህ ምዕመኑ ያውቅበታል። ሲገባ ወደ ቤተ ክርስቲያን የጸጋ ስግደት ለማን እንደሚገባ ያውቃል። የአምልኮ ስግደት ለማን እንደሚገባ ያውቃል። ሰው ደግሞ ሲያገኝ ታላላቆች አባትና እናትን አክብር የሚለውን ቃል ሲያይ የአክብሮ ስግደት ለማን እንደሚገባ ያውቃል። ስለዚህ የሚያምነው ምዕመኗ የሚያውቀውን የጸሎት መጽሐፍን አመለኩ ብሎ አራት ነጥብ የሚያሰጥ ምንም አይነት ኤቪደንስ የለም። ስለዚህ አሁን ባነሳው ሐሳብ ዜሮ ከመቶ አግኝተሃል። ይሄ ነው እውነታው። አመሰግናለሁ። ዶክተር ዳኒ ቪዲዮውን ከፍ አድርግልኝ፣ የኔን ከፍ አድርገው ለህዝቡ። አመሰግናለን ፓስተር። ጸጋ ይብዛል በለኝ። ጸጋ ይብዛሉት ማስተር። ኮይን እስኪ ስጡኝ አንተ ኤፍሬም፣ ኮይን እስኪ ስጠኝ፣ አንበሳ ስጠኝ። ዛሬ እስከ መቼ? እኔ ንስሓ የምትገባ ከሆነ ቢኒ አንበሳ አውርድ። እኔ ሁለ በአክቱ ዞርጅን ሁልሽም ትመለሻለሽ። ስቀልድ ነው። እኔ በነገራችን ላይ ታውቃለህ ሀብታም እንደሆንኩ ታውቃለህ። ቀጥል ዶክተር ዳኒ፣ በአግባብ ምራ። ዶክተር ዳኒ ቀጥል። ቀለሜ ማይኩ። ዶክተር ዳኒ ቤቱን በስርዓት ምራ። ኦኬ ፓስተር ፕሊስ። መከባበር ዋናው ከምንናገረው የበለጠ ነገር ነው። ምን ምንጣፍ ምላሱን እዛ ሰብስቦ የያዝና ሀሳብ ላይ ሙግት ላይ ነው ሙግት ላይ ነው ማነጣጠር ያለብን። ኦኬ እሺ፣ ምንድን ነው ያለው? የኦርቶዶክሱ አባል የኦርቶዶክሱ ፓስተር ቢኒያም ሽታይ ማለት ነው፣ በመጽሐፉ በግልጥ የተጻፈው ነው እየካደ ያለው። ይሄ እንግዲህ መጽሐፍ የኔ መጽሐፍ አይደለም፣ የኢትዮጵያ ኦርቶዶክስ ታሪሳ ምዕመናን እጅ ላይ የሚገኘው መጽሐፍት ነው። የዘወትር ጸሎት ላይ ነው ያለው። ያው ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል፣ ሶስት ጊዜ በል ይላል። አምላክን ለወለደች ለእመቤታችን ለማርያም ምስጋና ይገባል፣ ለኢየሱስ ክርስቶስ መስቀል ምስጋና ይገባል ብሎ በአራት ነጥብ ይዘጋል ማለት ነው። ኦኬ እነዚህ ሶስቱን አብ ወልድ መንፈስ ቅዱስን ወይ ደግሞ ማርያምን ወይ ደግሞ ክርስቶስ የተሰቀለበትን መስቀል አለ ምክንያት አይደለም። እዚህ ጋር የሶስቱም ያሁን እንደ በኦርቶዶክስ ቤተክርስቲያን እንደሚባለው ለአብ ለወልድ መንፈስ ቅዱስ የአምልኮ ለማርያም የጸጋ
ለመስቀሉ ደግሞ ያክብሮት ስግደት እንደሚባል እንደሸነሸኑት አይደለም እዚህ ያስቀመጡት ሶስቱም አንድ ነው አሁን በኋላ ላይ ጥያቄና መልስ ይሆንልን ከዚህ በኋላ በኦርቶዶክስ ተዋህዶ ቤተክርስቲያን ወከአበን አስተበቆ ለእጸ ቅዱስ መስቀል ብሎ በሚለው ምንባብ ውስጥ በኋላ ቢኒያም በደንብ ይተነተንልናል ጥያቄ ጠይቀዋለሁ የግዕዙ ማለት ነው ትርጓሜ ጠይቀዋለሁ የፈለኩትን ጥያቄ እዛ ቦታ ላይ ጥያቄና መልስ ሲደርስ ማለት ነው እሺ በመስቀል ደመራ ላይ በምታዜመው ዜማ ላይ እሱ በኋላ ይመልስልናል የግዕዝ ሊቅ ስለሆነ ማለት ነው ኦኬ እዚህ ጋር አይልም ብሎ ያለውን ደግሜ ላሳይ ድርሳነ መድኃኔዓለም ወገር ለመባሕ ጽዮን ላይ ይህ መስቀል እንደ እግዚአብሔር የከበረ ነው እንደ ድንግል ማርያምም ከፍ ያለ ነው ሶስትነታቸው ትክክል የሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስም ፈጽሞ የማይለይ ነው አለ መስቀሉ ስለዚህስ እንደዚሁም መድኃኒታችን ምን ማለት ነው መድኃኒታችን ብላስተል ኦርቶዶክስ ኢየሱስ ማለት ነው ከእናቱና ከማርያም ከመስቀሉ ጋር ሶስትነታቸው ትክክል ነው ይላል ያብና የወልድ የመንፈስ ቅዱስ ሶስትነት ትክክል እንደሆነ ሁሉ የኢየሱስ ክርስቶስና የእናቱ የማርያም የመስቀሉ ሶስትነታቸው ትክክል ነው ይላል ትክክል ነው ይላል ለስላሴ ሶስትነታቸው ትክክል እንደሚሆን ብሎ የነሱም ሶስትነታቸው ትክክል ነው ይላል ፍጡርን ከፈጣሪ እኩል ትክክል ነው ብላ መስቀልን ከኢየሱስ ክርስቶስና ከእናቱ ጋር አንድ ያደረገች በጽሑፍ እንደዚህ ይጽፋለች እንደዚህ እናምናለን እናመልካለን እንደዚህ ምን እናገራለን እናመሰግናለን ብላ ጽፋለች ማለት ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የቀጥሎ ያለው እኔ ግዕዙን በኋላ ላይ ልቶ ጥያቄና መልስ ላይ ሲደርስ አሁን ስንት መጽሐፍቶች ነው ያሳየሁት ወከአበን አስተበቆ እዛ በመስተበቁ ላይ ያለ ነው አንድ በኋላ ላይ በግዕዝ መጠይቀው እሱን ሁለተኛ ውዳሴ ማርያም የዘወትሩ ላይ ያለው ላይ ሁለት እንደዚሁም ድርሳነ መድኃኔዓለም ወገር ለመባሕ ጽዮን ላይ ሶስት እንግዲህ ጆሮ ያለው ይሰማል አይን ያለው ያያል ይፈርዳል ማለት ነው እኔ አይደለሁም መስቀሉና እናቱ ማርያም ከስላሴ እኩል ክብራቸው እኩል ነው ሶስቱም ትክክል ናቸው ያልኩትኝ እኔ አይደለሁም በገዳሙ የታተመ ድርሳነ መድኃኔዓለም ወገር ለመባሕ ጽዮን ነው ማለት ነው ስለዚህ ደቂቃዬን እዚህ ጋር ላብቃና ወደ ጥያቄና መልስ እንሂድ አሁን ጥያቄና መልስ ላይ ነው ይለይልን ማለት ነው ጨርሻለሁ ዶክተር ጊዜ አለ የምትፈልገውን ሁለት ደቂቃ እኮ ማለት ብዙ ነው የምትፈልገውን ተመሳሳይ ነገሮች ማውራት ትችላለህ ልጠቀምበት ኦኬ ተመሳሳይ ነገር ስለዚህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፈጣሪን ከፍጡር እኩል አድርጋ በግልጽ ታዜማለች ለፈጣሪ እንደምትሰግድ ለፍጡርም ትሰግዳለች ለፈጣሪ እንደምታጥን ለፍጡርም ታጥናለች ለፈጣሪ እንደምትዘምር ለፍጡርም ትዘምራለች ወደ ፈጣሪ እንደምትጸልይ ለፍጡራንም ትጸልያለች ለስዕል ፊት ቆማ ፈጣሪ ልጅ ይሰጣል ብላ እንደምትል ፍጡራንም ልጅ ይሰጣሉ ብላ ትላለች ኦኬ ፈጣሪ ምሕረትን እንደሚያረክ ፍጡራንም ማነው ፈጣሪ የኃጢአት ይቅርታ እንደሚሰጥ ፍጡራንም የኃጢአት ይቅርታ ይሰጣሉ ብላ ትላለች ስለዚህ በአምልኮ ፓኬጅ ውስጥ አምልኮ ፓኬጅ ነው በዚህ ውስጥ ዝማሬ ስግደት አምልኮ ማነው ዝማሬ ስግደት መስዋዕት እና ዕጣን ማጠን የተለያዩ ነገሮችን ማድረግ በሙሉ ለእግዚአብሔር የሚደረግ በሙሉ ታደርጋለች ለምሳሌ ለእግዚአብሔር መላእክት ለእግዚአብሔር ይሰግዳሉ ለማርያምም ይሰግዳሉ እግዚአብሔር ሰማያትና ምድርን ፈጥሯል ማርያምም ፀሐይና ጨረቃን ፈጥራለች በኋላ ላይ ማነሳው ማለት ነው ለቢኒያም ኦኬ እንደዚህ አይነት በጣም በቤተክርስቲያን ውስጥ የተጻፉ አንድ ማአት አሉ አሁን ደቂቃዬን ግዴ ለሚቀር ችግር የለው አንድ ደቂቃ የተወሰኑ ሰከንዶችን ቢቀር ከዚህ በኋላ ወደ ጥያቄና መልስ እንገባለን በጣም ደስ ይለኛል መፍጠን ዩ አር ብለስድ እሺ ኤርሚ ዩ አር ብለስድ ተባረክ ጸጋውን ያብዛልህ ፓስተርዬ እናመሰግናለን ያው ከኛ ጋር ህብረት ያደረጉ ስለሆነ ወደ ጥያቄው እንገባለን ሚዩት ኖት 5 ደቂቃ የጥያቄ እንትን ኖሮታል በዚህ በ5 ደቂቃ በተነሳ ርዕስ ላይ ኤድሚን ይጠይቁታል ኤድሚን ደሞ ይመልሳል ሚዩት ኦኬ ሚዩት አደሉ ማውራት ይችላሉ ከፍ አርገኝ ቆይ እስታካር ጉቢን አረጋለሁ ስታክ አርጎብኝ ነው አንዴ እሺ ቢኒስ ከዛ መጠየቅ እኮ ትችላለህ ደቂቃ መጠቀም ትችላለህ ከዛ ጸጥ በል ዳኒ ኦፋር ዋይፋይህን ከሆነ ኦፋር ዳኒ ሆነ ኦፋር ጎ ዳታ እናንተ ናጣችኋለሁ ችግር የለውም ማን እንዳይቋረጥ እኛን አታጣንም ችግር የለውም ኦፋር ጎና ዋይፋይን ኦን አርገው ያው በቃ ሆን አይደለም ያው መከተል እንችላለን ስለዚህ 5 ደቂቃ ይኖርናል ካንሰል ስለዚህ 5 ደቂቃ ሙሉ ጥያቄ ተጠያይቃላችሁ ማለት ነው 5 ደቂቃ
አስጀምራለሁ። የመጀመሪያ ጥያቄ ቃል በቃል ነው መተመለሰልኝ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቤዚክ ዶክትሪን ላይ በመጽሐፍ ቅዱሷ ላይ የእግዚአብሔርን አምልኮ ለፍጡራን ስጡ የሚል ጥቅስ አሳየኝ። እሺ በመጽሐፍ ቅዱስ ላይ አጥር ጥያቄ እኮ ለመልሳት አደ ኦኬ በመጽሐፍ ቅዱስ ላይ የተጻፈ የእግዚአብሔርን አምልኮ ለፍጡር ስጡ ብሎ የሚል ስለሌለ የኢትዮጵያ ኦርቶዶክስ ተዋህዶ በመጽሐፍ ቅዱስ ላይ የፈጣሪ ምስጋና ለፍጡር እሰጣለሁ ብላ ስታስተምር አላየውም አልሰማውም። በቅዱሳት መጽሐፍቶቹ አላ ግን የፈጣሪ ምስጋና ለፍጡር ስጡ ብላ ይሄው አራት መጽሐፍቶች ሁሉ ጭምር አሳይቻለሁ። ይሄንን መልሰው መልካም የጸሎት መጽሐፎም ላይ ያው ይሄ እንደሌለ ይታወቃል እንደ አንታልክ እንጂ ባጭሩ አሁንም የጸሎት መጽሐፏን ማን ነው ይዞ አሳይቻለሁ ሊጸልይ የሚገባው አሳይቻለሁ። ህዝዋን የሚጸልየው ይሄ መዝገበ ጸሎት ህዝዋን ያ መልስ ብቻ ስጠኝ መልስ ብቻ ምን ያርኩን ያለው ጥያቄ ታይከኝ የኔ አቆ ጥያቄ ተሰረቱ ይሁን አሁን ይሄ ህዝብ አለ ይፈርዳል ታይከኛለህ ይሁን አሁን ባነሳው ማስተር ባነሳው ማስተር ይሁን ባነሳው ማስተር ስለዚህ አምልኮ ስግደት ለፈጣሪ የሚሰጠውን የአምልኮ ስግደት ለፍጡር ይገባል ብላ የኢትዮጵያ ኦርቶዶክስ ተዋህዶ ከምታስተምርበት የቤተክርስቲያኒቱ ያው አንደኛ ገድለ ማነው ድርሳነ መድኃኔዓለም ወገር ለመባጽዮን በዋልድቢት ቅድስት ማርያም አንድነት ገዳም መነኮሳት የተዘጋጀ በቤተክርስቲያኒቱ ሊቃውንት የተዘጋጀ ይሄው እዚህ ላይ ሶስትነታቸው ትክክል ነው ብላለች። ከፈትና አንብበው ጊዜ አንብብ ያለው ለህዝብ ሁለት ጊዜ አንብብ ያለው ነው የሚለው ምንም አይልም እሱ መልስ ልመልስ ጥያቄ ይሄኛው ሲጅን ጥያቄ መጠየቅና መልስ መስማት ከዛ የህዝቡ ይወስናል። ሁለት ጊዜ አንብብ ያለው ወገኖች አለ ምክንያት አረም ሁለት ጊዜ ሁለቱንም መጽሐፍ ያነበብኩት ሁለት ጊዜ አስነብቤያቸዋለሁ። ስግደት አይልም የአምልኮ ስግደት አይልም አይልም ቀለም ሚዩት አድርገው አትጮሃልኩ ይሄንን መላሰን እንደ ሰው ቤን ያለ ነው ጠላ ቤት አይደለም ያለ የተከበረ ዶክተር ዳንኤል ቤን ያለ ነው። ሚዩት አድርገው ጥያቄ ጠይቀኝ ያለ ጠላ ቤት አይደለም ያለ ነው አርስ እየመለስኩ ነው። ሚዩት አድርገው ኦኬ አይልም ሚዩት አድርገው ማዝ ወለ ማለት አይ እንደዚህ እንኳን ሌላ አማራጭ መጽሐፍ ካለ ፓስተር ጥያቄ ነው የሚጠይቁት ጥያቄ ነው የሚጠይቁት በቃ ካለ ነው ነው አይደለም ጥያቄ ዶክተር በቃ አይልም አልኩኝ ያደለ ካላለ ዝም ነው ማለት ያለበት አይልም አልኩት ማልስ ለማልሳ እንዴ የኔ ሰዓት አይደለም እንዴ አይልም ብዬ ዘጋሁት እኔ አልናገር እሺ ዝም ልበል ኦኬ ዝም ብያለሁ አዎ አሁን ወደ ሶስተኛ ጥያቄ ሁለተኛውን ለማልስ ይሄን የጠየቀው አይልም በቃ ሱንማ እንደማይል ህዝባየው ይያለው ላሳይ ለህዝቡ ሁለተኛው ጥያቄ ሳልመልስ ለምን እንደሆነ ዘለለው ብለም ተለኛ አልዘለው አይልም ሰዓቴን አትግደልብኝ አይልም አትልም አማኛ ለይታ ነው የሚሰግዱት ያምልኮ ስግደትን ለማንም አይሰጡ ባይልም ፍታ ሳየው ብለኛል ከፍቻ ሳያለው እንደው ዳንኤል አይልም ሰዓቴን ያዝልኝ ዶክተር ዳንኤል መልስ ይላሳይ ይሄው አይልም ብሎ ያለው እዩት ወገኖች ድርሳነ መድኃኔዓለም ወገር ለመባጽዮን ገጽ 96 ምዕራፍ 10 ዘቀዳሚት ማለት ነው ቁጥር 19 ያው የኢትዮጵያ ኦርቶዶክስ ታሪክሳን የቢኒያም ሃይማኖት ይመስከን ደግሞ ምንም አታጭበርበር ቀጥላምብ አድርግ ሚዩት አድርግ አትጩ አታጭበርበር አትጩ ሚዩት አድርግ እዛ ብቻ እንደምጮ አድርግ ሚዩት አድርግና ጥያቄ ጠይቃል ቀጥል ከደግሞ መጻፍት እኮ ሚዩት አድርግ ቀጥል አትብላብኝ ሚዩት አድርግ አትፈልክ ሚዩት አድርግ ደርባ አታውራ ሚዩት አድርግ ምን ታደርግልን መመለስ ያ ይህ መስቀል እንደ እግዚአብሔር የከበረ ነው እንደ ድንግል ማርያምም ከፍ ከፍ ያለ ነው ሶስትነታቸው ትክክል የሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስ ያብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል ነው እነት ነው በመልኮት በስልጣን ባገዛዝ ትክክል ናቸው አንዱ ካንዱ አይበልጥም አንዱ ካንዱ አይተናነስም ስለዚህ ሶስትነታቸው ትክክል እንደሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስ ፈጽሞ የማይለይ ነው አለ ስለዚህ እንደዚህ አቁም አራነጥብ ነው የሚያሳየው አራነጥብ ካለ በኋላ አድመጥ አራት ነጥብ አድመጥ እንደዚህ አትጩ አራት ነጥብ
አራት ነጥብ አለ ልብብላችሁ ያብነ ወልደ መስቀልስና አንድነት አራት ነጥብ ከዘጋ በኋላ እንደዚሁም ይላል እንዴቱ እንደ አብነ ወልደ እንዲሁም ነው የሚለው እንደዚሁም አይደለም እንዲሁም ነው የሚለው እንዲሁም እንዲሁም እኮ ታዲያ አድምጥ ሚውታድ ሚውታድ እሺ ይነዝርሃል አልኩ ሚውት አድርግ እንደዚሁ መድኃኒታችን ኢየሱስ ማለቱ ነው ከእናቱ ጋራ ከማርያም ከመስቀሉ ጋራ ሶስትነታቸው ትክክል ነው ይላል ያብና የወልደ ትግደት ይላል ይሄ ቦታ ሌላ ነገር ያወራል አምልኮ ይላል ሚውታድ ከቶፒክ አትውጣ እንዴት ማክበርበር ያልተደ አየ ስክሪንሾት አድርጋችሁ ያዙ። ይሄ ወገኖች 667 ሰው ይሄ ጩኸታም በመጮህ የኦርቶዶክስን ነውር ሊሸፍን አይችልም። ሚዩት አድርግ እና ልመልስ። ስለዚህ ሶስትነታቸው የአብና የወልድ የመንፈስ ቅዱስ አንድ እንደሚሆን ነው ያለው። እንደዚሁም መድኃኒታችን ከእናቱ ኢየሱስ ማለት ነው ከእናቱ እንደዚሁም ከመስቀሉ ጋር ሶስትነታቸው ትክክል ነው ይላል። የአብና የወልድ የመንፈስ ቅዱስ ስልጣናቸው አንድነታቸው ትክክል እንደሚሆን የመስቀሉ የማርያም የኢየሱስ ክርስቶስ ሶስትነታቸው አንድ ነው ብላ ካለች በኋላ እንደዚህ እናምናለን እናመልካለን ይላል። አምልኮ ውስጥ አብሮ አራት ነጥብ አለ። አራት ነጥቡን ለምን ትዘለዋለህ? አራት ነጥቡን ለምን ትዘጋዋለህ? ለምን ትዘጉት? አራት ነጥቡን ለምን ትዘለዋለህ? ለምን ትዘለዋለህ? አራት ነጥቡን አስበርባል። ለምን ሚውት ታደርገኛለህ? ዳሪ ሚውት እንዳታደርገኝ። አይልም፣ ይኸው እንደማይል እያሳየው ነው። አይልም፣ አይልም፣ ጥያቄ ልመለስ። አይልም፣ እንደማይል እያሳየው ነው። አይልም። ደቂቃው ለምን አቆምከው ዶክተር ዳሪ? አይልም፣ እንደማይል እያሳየው ነው። አይልም አይልም። ትግደት የሚል አይልም። ኖ ዳኒ ዲስተርብ አታድርጓ። እኔ ዲስተርብ የምሆንበት ነገር የለም። አይልም፣ አይልም፣ እንደማይል እያሳየው አይልም። አታጭበርብር። አይልም፣ ይሄ ቦታ አይልም። ተውለድ ይውልኝ። ያው ሶስትነታቸው ስክሪንሾት ውሰዱ። ሰው ያያል፣ ችግር የለው። ሰው ይውሰድ። የጸሎት መጽሐፍ ነው ይሄ ቦታ። ስግደት አምልኮ ለእመቤታችን ለቅድስት ድንግል ማርያም የእግዚአብሔርን ትወስዳለች የሚል ምንም ቦታ የለው። በቃ ምንም ቦታ የለው። ይኸው ህዝቡ ይውሰድ። ገዝታችሁ ጸልዩ፣ ለዛውም ይጠቅማችኋል። ብጸልዩ የቀለሜን ወሬ ከምሰሙ ብጸልዩ ይጠቅማችኋል። ራሱ ይጠይቃል፣ ራሱ ይጮኋል። ምንም ትክክለኛ ነገር ነው የተናገርኩት። ህዝብ ይፈርደናል። አይልም። ስግደት አምልኮ ለእመቤታችን ለቅድስት ድንግል ማርያም ለመላእክቱ እኩል ነው ከእግዚአብሔር ጋር የሚል የለም። እዚህ ጋር የለም። ያው የለም። አይልም፣ ምንም አይልም። ሁለቱም አይልም። እግዚአብሔር ምስክሬ ነው። አይልም። በጉልበት ይላል። እንዲህ ነው፣ እንዲህ ምንም። ያው ህዝብ ይፋረደናል። ምንም ቀለሜ ዜሮ። እኔ ቀድሜ ኔፓል ምንም። ለዛ ነው እሺ። አሁን ጥያቄ ኤርሚ፣ የኤርሚ ጊዜ ነው። ኤርሚ ደግሞ ጥያቄህን በምትፈልገው መልኩ አሁንም ያለውን ነገር እያነሳ መጠየቅ ትችላለህ። እኔና ወንድሜን ትዝታው ሳሙኤልን የኢትዮጵያ ኦርቶዶክስ ታሪክ ሳንን አታቋትም፣ ግዕዝም አታቁም ብላል። አሁን ግዕዝ ደቂቃ አስጀምር። አታቋትም፣ አታቋትም። ይኸው ማንበብ እንኳን የጸሎ መጽሐፍ እንኳን በቅጡ ማንበብ ማታቅ አንተ ስትሰግድ ከነበርክ ልክ ነው። የጸሎት መጽሐፏን እንኳን በአግባቡ አታውቅም። አንተ ሰግደ ሊሆን ይችላል። ኦርቶዶክሳውያን ግን እንደዛ ያደርጉ አይሰግዱ። አይልም ቦታው ጠያቂው አምስት አርግለት፣ ዜሮ ዜሮ አርግለት። ጀምር። እሺ፣ አሁን በእኔ ጣልቃ እንዳትገባ። ሚዩት አስደርግልኝ ዶክተር። መልስ ልሰጥህ እኮ ነው። ለመልስ ትከፍታለህ እኮ። ጥያቄው ሲያልቅ ነው ምላስ ስለመልስ ትከፍታለህ። ካልሆነ ሚዩት አድርገው ይቀመጥ። እሺ፣ ኦኬ። ምንድን ነው ያለን ከዚያ ቤት? የኢትዮጵያ ኦርቶዶክስ ታሪክሳን እኔና ትዝታው አታቋትም ብሎናል። አሁን ግዕዝ ልጠይቀው ነው፣ ምክንያቱም ግዕዝ አታቁም ብሎናል። ግዕዝ ልጠይቀው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካዕብን አስተበቆ ለእፀ ቅዱስ መስቀል ብሎ የሚል በመስቀል ደመራ በምታዜምበት ላይ እስመ ተአርዮ በክብሮሙ ብላ የመስቀሉና ለማርያም ስዕል ስግደት ይገባቸዋል ብላ ትላለች። ምን ማለት ነው እስመ ተአርዮ በክብሮሙ ማለት? መልስ መልስልኝ። እኔ የግዕዝ ተማሪ አይደለሁም፣ ነገር ግን እርግጠኛ ሆኜ የአምልኮ ስግደት እንደማይል ግን መቶ በመቶ እርግጠኛ ነው። የአምልኮ ስግደት ይገባቸዋል አትልም። ግዕዝ አታቁም ስትለን ነበር አደለኝ? አታቁም፣ እሱም አታቁም። እሱ ከግ
ከገዛ አዋቂ ጋር ነው ማገናኘት ከመረጌታ ጸጌ ስጦታው ጋር ነው ማገናኘት እኔ ብቻ ሳልሆን ጸጌ ነው ያለ በነገራችን ላይ ማቃለ ጸጌ ያላለኝ ጸጌ እኔ ጓደኛ ነው አብረን ስናገለግል የነበረ እኔ ጋር ላይቭ አለ በነገራችን ላይ ላይቭ ተናገረዋል ላይቭ ተናገረዋል እኛ አጣጥቶ አይልም ቀለም ኦኬ እስመ ተአሪዮ በክብሮሙ ማለምን ማለት ነው ተርጉምልኝ ራስ ተርጉም ጅገዛ እናማ ተርጉም ብለህናል እኔ አላ ጅገዛ ካለና ኦርቶዶክስን አጣቋት ማለት ይሄው አላልኩም ኦርቶዶክስን አጣቋት ኦርቶዶክስን አጣቋት ይሄው አሁን እንኳን የጸሎት መጽሐፍ እንኳን በአግባቡ ማንበብ እንደማትችል ያሳየው ነው አንተም ተጣቃት መልስ ኦኬ አንተም ተጣቃት በአግባቡ እንደማታቃት በጸሎት መጽሐፍ እንኳን በአግባቡ እንደማታነብ ያሳየው ፓስተር የሚጠየቁትን ብቻ ይመልሱ ያቃል አርቅ ብለውን ይተው ጠያቂ እርሚ ነው ታቃብኝ አልፈልግም ግዕዝ ታን አቃለው ብለ ከዚህ ተናግራሃል አሁን በያላቅም በያላ እኔ እንደናንተ አሏሽም በያላቅም እንደናንተ ውሸታም አይደለሁም በያላቅም አድመጣኝ ካላልክ በያላቅም ግዕዝ አቃለው ብዬ ተናግሬም አላቅም ኦርቶዶክስን አቃታለሁም ብዬ ተናግሬ አላቅም በማምንበት ሁነት ግን ሞግታለሁ የጸሎት መጽሐፉ አይል ደቂቃ እኔ በጣም ብዙ ጥያቄዎች አሉ ደቂቃዬ እንዳይደብ ዶክተር ዳኒ መልስልኝ ደቂቃ እሱ በሚያወራበት ነው አንተ ይቀመርልሃል አስጨምርልሃለሁ አስጨምርልሃለሁ እሺ ገዛ አጣቀም ሁለተኛ እኛን ገዛ ያቁም እንዳት እናንተ ኦርቶዶክስ አጣቋት 100% የጸሎት መጽሐፏን እንኳን በቅጡ ማንበብ አትችሉም እንኳን ገዛ አላቀም ብለህ ዚፓስ ገብቼባለሁ በቃ ያው ነው እኔ ገዛ አቃለሁም ብዬ ማላቀም መቼም ቢሆን ገዛ አቃለሁ ያላቀም ወደ ቁጥር ሁለት ጠያቄ ሁለት ያው ገዛ አቃለሁ ብዬ ማላቀም ስለዚህ አንተ ገዝ ግን እንደማታቅ ከገዛው አቂ ጋር ቁጭ አርግ ያነጋግራለሁ ራስንም ተነጋግረው በዞረበት ያው ገዝ በዞረበት አጣቅም ገዝ በዞረበት የጸሎት መጽሐፍ በዞረበት ቀለም ያጣ እሺ ካንተ ዳኒ ዶክተር ወደ ተከፋያኒቱ እሱ አጣቅም ብሎ ባለበት ላይ ይሄው መጽሐፍ ሳሊስ ፍለፊት ከፈለኩ አይኔን ጨፍኝ የጸሎት መጽሐፍ ያማርኛዋን እንኳን በቅጡ ሳታነብ የጸሎት መጽሐፏን ያማርኛዋን በቅጡ ሳታነብ አረ ተደማመጡ አራት ነጥብ ሳታይ አምልኮ ደቂቃዬ አይ ዶክተር ዳንኤል ደቂቃዬን አትሰድብ ፕሊስ ሰውየው እየጮ ወይሱም ይታድርገው ወይን ጥያቄ ልጠይቅ ስለዚህ ግዕዝ አጣቀም ግዕዝ አጣቀም ብሎኛል እሱ ግዕዝ እንደማያቅ አሳይ አታደርጉኝ ጥያቄና መልስ ነው ምዩት አይደረግም ጥያቄና መልስ ነው ምዩት አይደረግም ቀጥል ይሁን ምንድነው መሰለት ችግሩ ጥያቄ ዶክተር ዳንኤል አንተን አክብሬን የመጣሁት እንደማያቅ ያሳየውት ነው በግልጽ አማርኛ ነው እየተናገርኩ ያለሁት ግዕዝ የጸሎት መጽሐፎም እንደማይ አሽ ሚዩት አድርገ ታስ ደርገ ነው ዶክተር ዳኒ እሺ ሚዩት አድርገ ኦኬ እሱ ገዝ አጣቀም ብሎኛል አይደል እኔ ፍለፊቴ ማነበው ነገር እንዳይኖር አይኔን ጋርጄ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አጣቀም ብሎ ያለውን ግዕዝ እዚሁ ጋር ወደ ጥያቄው ግባ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያምልኮ ስግደት ለመላእክ ሰጣለች ብለ ያነሳውን ቀጥል ወደ ሌላ ቦታ ጥይ ስግደት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስግደት ይኸውልህ ስግደት ለሌላ ሰጣለች የእግዚአብሔርን ያምልኮ ስግደት ለፍጡራን ሰጣለች የሚል አሳየኝ ነው ያልኩህ ይሄን የጠየቁ ሁለት መጽሐፍቶች አሳይቻለሁ አላሳየኝም አይልም አይልም ነፍስ ካላለ አንተ ዝም ብለህ ተቀመጥ አይልም በፍጹም አይልም ካላለ ዝም ብለህ ተቀመጥ እኔ ሁለት መጽሐፍ ታሳይቻለሁ አይልም አይልም አምልኩ አይልም ሰው መስሎ አምልኩ አይልም ቀለሜ ደቂቃውን አስኪድልኝ ዝም ይበሉ አስኪድዋለሁ እንዳታስኪድ ደቂቃ አንተ ዝም ስትል ደቂቃው ይሄዳል ማለት ነው ሁለት መጽሐፍ እየጠየቀኝ አይደል እንዴ አይልም ብለን እኮ ጨረሰን ሚውት አድርግ አይ ይላል ይያልኩና አንተ አይልም ብላል ሁለት መጽሐፍቶች አሳይቻለሁ አይልም ጨረሰ አይልም ማልክ በቃ አሁን ሚውት አድርግ በቃ አይልም ማልክ ሚውት አድርግ ደምን እንዲህ ነው ከፍ ማረገው ማለት ሁለት መጽሐፍ እኔ ደሜ ከፍ ብሎ ማያቅም ኢንጆይ ነው ማረገው በቀለሜ በእውነት ኢንጆይ ነው ማረገው ሚውት አድርግ ኢንጆይ ነው ማረገው ሶስተኛ ኢትዮጵያ ኦርቶዶክስ ክርስቲያን ፍጡርን ከፈጣሪ እኩል የምታዘሚበት ዜማ ከፍለፊቴ ካለ መጽሐፍ ተላይ አንብበህ ነው ብለህ እንዳትል አይኖቼን ጋርጄ እንደዚህ ይላልው ንስግድ ለማርያም ወለመስቀሉ ማንበው ይለም ከኋላ ልብ ብላችሁ ቦል ባይኔሳ ላይ ንስግድ ለማርያም ወለመስቀሉ ለእሉ ክሌቱ ፍጡራን ስብሐተ ፈጣሪ ይደሎሙ እስመ ተአሬው በክብሮሙ ብሏል ትርጉሙን አምጣ እኔ ግን ተማሪ አይደለሁም ስግደት ግን ያምልኮ ስግደት ለፍጡራን አልሰጠችም
እኮ ይኸውልህ የአራት ዓመት ልጅ የሚለው ነው ይሄ የጸሎት መጽሐፍ የአራት ዓመት የሚለው ነው። አታውቀውም። አሁንም እንስገድ ያተባለበትን ነገር አታውቀውም። የአምልኮ ስግደት የሚል የለም። ምን እንዳርግ ምን ታማትባለህ? ቤተክርስቲያን እንዲህ አታስተምርም አታስተምርም። የአምልኮ ስግደት ለመልአክ ለእመቤታችን ለቅድስት ድንግል ማርያም አትሰጥም። ኦርቶዶክስ አጭበርባሪውላ ቀጥል የኬቂ ልጆች ሰገዱ ለአብርሃም የሚለው ለሰገዱ ማለት አመለኩ ማለት ነው ብዬ አስተማርኩ። ፓስተር ቢሚውታደር ዶክተር ዳንኤል እኔን ከፈለግከኝ ከእስር ቤት ያስፈታ እኔ ቢኒያም ነኝ። እኔን በግል ያናግረኝ። ረስታኝ እኔ ታገኛለህ? አረ የእኔ እውነት ነው። እኔ ያስፈታኝ ታገኛለህ? ግን ታገኛለህ? ታስረ ታውቃለህ? ቆይ እንዳልክ ደቂቃውን ይጠቀም፣ ኤርሚያስ ደቂቃውን ይጠቀም እና እንዳልክ ትቀጥላለህ። ይኸውልህ እኔ እንደናንተ የናቁት ነካሽ አይደለሁም። ገብቶኝ ተረድቼ ነው የምናገረው። ግዕዝ አታውቅም። የቤተ ክርስቲያኒቱንም የጸሎት መጽሐፍ አታውቅም። አንተ ሄደ ለፍጡራን ተግደ ሊሆን ይችላል፣ አምልካቸው ሊሆን ይችላል። አደበይና እግዚአብሔር ተምታቶብ ለአደበይ ስሰግድ ከርመ ሊሆን ይችላል እንጂ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ለፍጡራን የአምልኮ ስግደት ስገዱ ብላ አታስተምርም። ታስተምራለች ካላችሁ ከሃዲያን ናችሁ። እሷ ግን አታስተምርም። ጸጥበል እንዳልክ ኦርቶዶክስ ነው ወይስ ጴንጤ? እህት ትፈርድባለች። ይኸውልህ እህት ትፈርድባለች። አንተ ታስረህ ስንጮህ የነበረውን እህት ትፈርዳለች። ምን አገባ አንተ? ለኮይን ብለህ አይደለ እንደ እዚህ ጋር ኦርቶዶክስን የምሸጣት? ለኮይን ብለህ ትልቅ ሰውን እንደ እድሜ ይሁን እንደ እድሜ ይሁን። እሺ ጥያቄ ልቀጥል፣ ጥያቄ ልቀጥል። ወደ ሁለተኛው ጥያቄ ለቢኒያም ሽቴ ነው። ሌሎቻችሁ ሚዩት አድርጉ ፕሊዝ። ዲቤት ሊያደርገ መጥቶ ነው እንግዲህ ምንድነው እያልኩ ያለሁትኝ የኢትዮጵያ ኦርቶዶክስ ታሪክሳን በሶስት መጽሐፍቶቿ ላይ አንደኛ ወከአብን አስጠብቆ ለእፀ ቅዱስ መስቀል ብሎ በሚለው ላይ ቅድም በግዕዝ ያልኩት ላይ ለነዚህ ቀለሜ አይልም ያልቅ አይልም ያነበብኩ መጽሐፍ አይልም። ዶክተር ዳን ያነበብከው መጽሐፍ አይልም ጥያቄ ደቂቃዬ። ዶክተር ዳን አሁን ለማት ደማመጡ መልሰሱ እኔ ደቂቃ ላይ መጮህ የለም እንደዚህ ለምናት ደማመጡ ጉንዳን እንደነከሰው ሰው 18 ነው የሚጮኸው። ልብ ብላችሁ ስሙ። በሶስት መረጃ አሳይቻለሁ። አላሳየኝም ቀለሜ አላሳየኝም። ችግር የለውም። ሁለት ይሄ አንድ በቃሌ በግዕዝ ያልኩት ማለት ነው። ሁለቱ ያው መዝገበ ጸሎት ላይ እና ድርሳነ መድኃኔዓለም ወገር ነው። ታመልካለች አይልም። አምልኮ አይልም። ምን ታድርግ? እሺ ቀጥል። ኦኬ ዛሬ ተያዥ እኮ ዛሬ ተያዥ ቀለሜ። በእውነት ዛሬ በዓለም አደባባይ ተያዝ። ይቀጥል። ምን አደረግኩ ዶክተር? ምን ነው እኔን ቅድም እንደፈለገ ሲናገረኝ የሰማችሁ አይደለ? ዛሬ ተያዝክ እኮ ቃል በቃል እንዲህ ነው የምፈልገ። ቀጥል። ሌላ ጥቅስ እስካሁን የለም። ሌላ ገደል ደግሞ አንሳ። መጽሐፍ ቅዱስ ሌላ አታውቅም። ወይዘሮ ቢኒያም እንደ እድሜው ይሁኑ። ኧረ እባክዎት እንዳልክ አንተ የናቁት ነቃይ ዝም በል። አንተ ታጂ ነህ ዝም በል። ቁጭ በል ዝም ብለህ። እሺ ቀጥል። እሺ ስለዚህ ግዕዝ አውቃለሁ ብሎ ያለው ጨዋው ሰውዬ እኔና ትዝታውን አታውቁም ብሎ ያለን ጨዋው የኦርቶዶክሱ ቢኒያም እኔ ብዬም አላቅ ግዕዝ አውቃለሁ ብዬም አላቅም። አትም አታጥፋ። ስም ቤተክርስቲያንን ስሟን እንደምታጠፋ እኔ ስም አታጥፋ። እኔ ግዕዝ አውቃለሁ ብዬ ተናግሬም አላቅም። ቀለል ሚዩት አድርግ አልኩ። ዶክተር ዳኒ ሚዩት አድርግልን ይህን ሰውዬ ላውራበት እና ወደሚቀጥለው ጥያቄ። እኔ ግዕዝ አውቃለሁ ብዬ ተናግሬ አላውቅም። እናንተ ግን ኦርቶዶክስን አታውቋትም ብያለሁ። በተግባር ደግሞ እያሳየሁ ነው። ጤነኛ ነው ወይ? እባክህ ጤነኛ ነው ቢኒያም? እንደ ጤነኛ ሳውራ እንጂ አትናገሩ። ጤነኛ ነው ወይ? ደቂቃውን ይጠቀምበት እንጂ ምን እንደው የምትንጣጣው? ከአንተ በላይ እኮ ምላስ እኮ አለን። አውቀን ነው ዝም ያልነው። አንዳንድ ጊዜ እንደ ወንዱን እንጂ ምን ነው ወይዘሮ ወንግ በቃ ሚዩት አድርጉ። ለምን አታሰጡትም? ሚዩት ለምን አታሰጧቸው?
የአህያ ስጋ ነው የበሉትና አጥበሉ የአህያ ስጋ በልታችሁ ሊሆን ይችላል። አጥበሉ አቱር ባክ እንዴ እባክ ወይዘሮ አቱን አንተ እንዴ አንተ ወንዳስ እኔ ምንም አላልኩኝም። ቀጥል ቀደሜ ቀጥል ቀጥል በነገራችን ላይ እንዳልክ ከአንተ ይኸውልህ እኔ የእናቱት ነካሽ አይደለሁም። ዝም ብትል ጥሩ ነው። አንተ ኦርቶዶክስ ለፍጡራን አምልኮና ስግደት ይገባል ብላ የምታምን ከሆነ የኢትዮጵያ ኦርቶዶክስ ሕዝብ ዛሬ ጠይቃል። እንዳልክርሶትልቅሰውኤርሚያስቆይ አንድ ጊዜ ቆይ። ይኸውልህ ቢኒያም ኦርቶዶክስ ተዋህዶ ብር እንድሰጠ ከፈለግ ኤርሚያስን ሰድበህ አይደለም፣ አትንጣጣ። እንደ ወንድ ልጅ ከሆነ አውራ፣ ሃይማኖት ደግሞ እውነት ነው። ምንድን ነው የበላኸው? ምንድን ነው በገንዘብ የማስተዋውቀው? ክርስትና ያለኝ ሆዳም ነህ። ለሆድ ተገዢ ነህ አንተ፣ ለሆድ ተገዢ ነህ። ሆዳም ነህ፣ ክብረ ቢስ ነህ። ክብርህን ያጣኸው እውነትን ከሆነ በእውነት አውራ። ቢዝነሳችሁ ላይ ቆምኩኝ ዛሬ፣ ቢዝነሳችሁ ላይ ቆምኩኝ ዛሬ፣ ቢዝነሳችሁን አጋለጥኩኝ ዛሬ። ውሸታምነታችሁን አጋለጥኩኝ አይልም። ቀጥሎ ለሌላ እንዳልክ ጸጥበይ፣ ለሌሎቹም ደውልላቸው። ቀጥሎ ለሌላ ጥያቄ ለእኔ ብቻ ተዉት። ይህን ሰው ከዚህ ሰውዬ ጋር እንዴት እናውራ? ፕሊስ ሚዩት አርጉ። አትበል እንዳልክ ጴንጤ ፓስተር ሆኖ የኦርቶዶክስ ተወካይ እኔ ኦርቶዶክስ ይኸውልህ እንዳልክ ይኸውልህ ከአንተ የተሻልኩ ኦርቶዶክስን እየተማርኩ ያለው ኦርቶዶክስ ላይ ምን ታመጣለህ? ምን ታመጣለህ? ምን አገባ እንዳንተ እኔ ቤተ ክርስቲያን አልክድም። አሁን ይኸውልህ ዶክተር ቤትን አስተካክለው ይህን ሰው እያወርደው ከምናገረው ከቀለሜ ጋር ነው። ቀለሜ አናግረኝ። አትደግፉት። በቃ ራሱን ችሎ ከኔ ጋር ይወያይ። በቃ ቀጥል። ጥያቄ ሰዓቱን ለምን ታነሳዋለህ? ሚዩት አድርግ። ሰዓቱን ለምን ታነሱታላችሁ? ቀጥበል። ሚዩት አድርግ እኮ ጥያቄና መልስ ነው። ወደ አራተኛ ጥያቄ ጠየቅ። አንተ ሚዩት ስታደርግ ነው እኔ ማውራት የምችለው። እኔ እንዳንተ ቀጥል። ወደ ጥያቄ ሌላ ወደኋላ ስትመለስ እመጣለሁ። ጥያቄ ቀጥል። ቀጥል። ጥያቄ እኮ ሚዩት አድርግ እኮ የምትባለው። ቀጥል። ጥያቄ ጥያቄ ላይ እኮ ሚዩት እኮ አይደረግም። ቀለሜ አታውቅም እንዴ የዲቤት ህግ? ጥያቄ ላይ እኮ ሚዩት አይደረግም። ዶክተር ዳኒ ሚዩት እንዳድርገው እኔ እና ልጠይቅ። እሺ አራተኛ ጥያቄ ቀጥል። ሚዩት አድርገው። ገና አንድ ጥያቄ የጠየኩት በአንዱ ነው የተንተፋተፈው። አራት ዜሮ አራት ዜሮ አራት ለዜሮ ጌታ ሚዩት ታደርጋለህ። ሁለተኛ ጥያቄ እሺ ቀጥል። አራተኛ ጥያቄ ቀጥል። ሚዩት አድርግ። እሺ ሚዩት አድርግ እስኪ። አይደረግም፣ አልናገርም። ቀጥል። ከዛ ወደ ጥያቄ ግባ። ወደ ጥያቄ ግባ። ቀለሜ ወደ ጥያቄ ግባ። ሚዩት አድርግ። ሁለተኛውን ጥያቄ እንድጠይቀን ሚዩት አድርግ። አልናገርም፣ ወደ ጥያቄ ግባ። እሺ፣ አትናገርም አይደል? ስለዚህ ልብ ብላችሁ ስሙ። ስታንጋድን እመጣለሁ። ስታንጋድን አዞርብሃል። ዶክተር ዳኒ ነው የተተወታል። ዶክተር ዳኒ